Hallo, hallo, wie geht's dir? Abby, salam bijallo. Endet nur leid, Husti. Roba, Roba, salam ነው? እንዴት ነው? እንኳን ደህና መጣ። እስቲ እንዴት ነው ላይቱ ነው ዩቱስቲ? ይሄ በደንብ ይታያል መጻፊያው? ላይቱ አሪፍ ነው ካላችሁ እንትን ካልሆነ ያን ላብ ነው። ይሄ ትንሽ ሙቀት እያመጣ ስለሆነ እንዴት ናችሁ? ሄርስልሽ ቪልኮመን። እንደ በፊት አይደለም። እሺ እሺ፣ በቃ ላብረዋ፣ በቃ ፏል አድርግላችሁ ይላል። እስቲ አሁን እንዴት ነው ይታያል? ብላክቦርዱ ሀያ ስቱዲዮ ሰላም ነው ወይ? እንዴት ነው ይታያል? በደንብ ያ ኦኬ ሮባ ትላንት ምን ነው? በሰላም ነው? በዛው ጠፋ። ያ ቶይሌት ዳን ያ አዲስ መጥቷል። ሽናይደር በሰላም ነው? አብሽር በሰላም ከሆነ ችግር የለም። ሽናይደር ከአማዞን ገብቷል። አሁን አዳዲስ ማርከሮች ፎርገን ምንጽ ኦኬ። ያ እንዴት ናችሁ? በተረፈ ሰላም ነው ወይ? ውሎ ምን ይመስላል? ዲ ጌትስ ኦሽ ያ ሚ ጌትስ ካንስ ጉድ ያ ቪስ ዳስ ቬተር ባይ ኦሽ ያ አለስ ጉድ ባይ ዲር አለስ ጉድ ባይ ኦሽ ሎት ባይ ኦሽ። እንዴት ነበረ ትላንት ትምህርቱ? እንዴት ነበር? አሪፍ ነው። አይ ሆፕ ትላንት እንግዲህ ወሳኝ ወሳኝ። እሺ ኤቢ ቴንክ ዩ በጣም አመሰግናለሁ። እንግዲህ የዛሬው ትምህርት ፈርሺድን ኤንተር ይላል። ርዕሱ ላይ እንደምታዩት ተምብኔል የዩቱብ ተምብኔል ላይ እንደለቀቁት አሁን ፈርሺድን ኤንተር ያ የተለያዩ የመንግስት መስሪያ ቤቶች ከትላንት ነው የቀጠለ ነው። ትላንትና ላይ ትንሹ ራቅ ብሏል መሰለኝ። ወደዚህ ካሜራ ላስጠጋው። ያ አሁንም ከራቀ እንትን ማለት ይችላል። እስቲ እዚህ ጋር እንደረጋለን ታ ቪጌትስ ዲር አለስ ጉድ ያ ሹንድ ዳስቱ ዳቢስት ያ ፎርት ሚሽሴር ጂስቱ ሴን ያ ቢጌትስ ዲር ቢጌትስ ዳይነ ፋሚሊ ያ ጌትስ ኢነን ጉድ ያ ያ አለስ ክላ ገባ ገባ በሉ። እንግዲህ የዛሬው ትምህርት ቆንጆ ትምህርት ነው። ስለ እንደምታዩት ስለ ፊሮሻይን አውስቫይስ ቅርታ የተለያዩ ጋንስ ጉድ ያ ባይሚር አለስ ሎይፍት ጉድ ያ ጎት ሳይዳን ባይሚር አለስ ሎይፍት ጉድ ስለ ፊዮ ሻይን ሽተለ ስለ ያ ሆይተ ሽፕሬሽን ቪ ዩበር ን ፕሮሺድን ኤንተር ስለ ተለያዩ የመንግስት መስሪያ ቤቶች እንዴት ነው አውስቫይስ የምናራዝመው ምን ብለን እንጠይቃለን። ኦርዱንግስ አምት የተለያዩ ፈርሺድን ኤንተር ብዬ ለዛ ነው ርዕስ ያወጣሁለት የዛሬው ትምህርት። ሶ አፍቴም ሽታንድስ አምት ሽታንድስ አምት ሰው ምን አይነት አገልግሎት ያገኛል? ኦርዱንግስ አምት ፉንድ ሽቴለ ቪ ካንማን ዶርት ፍራግ ያ አፍቴም አውስለንድ አምት ላይክ ቢግነር እኛ መሰረታዊ ሀይ ቤቲ ያ ሚጌት ስኩት ያ ሹን ዳስ ዳቢስት ያ ሹን ዳስ ኢል ዳዛይድ ያ አለ ሱዛመን ያ ሄርስሊሽ ቪልኮምን ሱ ማይንም ዩቱብ ካናል ለርን ጀርመን ዊዝ ዳኒ አባይ እንኳን ወደ ዳኒ አባይ ቻናል በሰላም መጣችሁ። ገባ ገባ በሉ። ገባ ገባ አስከትሉ። ስለ የዛሬውን ትምህርት ቀድሞ ለገቡት ሰዎች ለነ ሮባ፣ ለነ ቤቲ፣ ለነ ኤቢ፣ ለነ አስቱ ቤቲ ስታይል ለሁሉም አስተዋውቃለሁ። ሌሎቹ ያው ፒንክልሽ ካይት ትላንት ተናግሬ ያለው በኋላ ላይ ንጉሶ የሚመጣው ግን ገባ ገባ እያላችሁ ሶ እዚህ ጋር ስለ የልደት ሰርተፍኬት የጋብቻ እንዴት እንጠይቃለን? ምንስ ይባላል? አውስሌንደር አምት ሄዳችሁ እንዴት ነው የምትጠይቁት? አውስቫይስ አራዝሙልን፣ አዲስ መታወቂያ እፈልጋለሁ፣ መንጃ ፈቃድ አለኝ፣ እሱ እንዴት አራዝማለሁ? የጀርመን ሀገር መንጃ ፈቃድ ማውጣት እፈልጋለሁ አዲስ፣ ወይም ደግሞ ፖላንድ ውስጥ መንጃ ፈቃድ ነበረኝ፣ እንዴት ነው እዚህ እንዲሰራ ማድረግ የምፈልገው?
Information, Auskunft, ja, Information. Wie kann man Information nachfragen? Es gibt viel zu lernen heute, ja. Hi, Muli, Salam, Away. Det noch herzlich willkommen. Hullachum, Video like, Bamarak, Jamru, like, ihr Gabachum, like, Bamarak, Jamru. Guten Abend. Mahi, guten Abend, alles gut bei dir? Herzlich willkommen wieder. Alle Leute, ja. Herzlich willkommen, ja. Hullachum, heartfelt welcome for all of you. Video like, Yaragachu. ሁለት ደቂቃ የማይረፈዳችሁ ቪዲዮ ላይክ እያደረጋችሁ። ስለዚህ የዛሬ ትምህርታችን ስኬት ኡም ፈርሺድነ ኤምተር ያ፣ ለምሳሌ ኦርዱንግስ አምት የሚባል አለ፣ ሽታንደስ አምት የሚባል አለ፣ አውስሌንደር አምት አለ። ሶ እንደዚህ አይነት ኢንፎርሜሽን ገስተን እሻስቱ የዳንከ ገስተን ምን አይነት ነገሮች ብዙ አይነት ያ ቮርት ሻት ተምረናል። ቮርት ደር አምት ሽፕራኸ ሰው ያ ደስ አምት ዛክ በአርባይተር die sagt bearbeiten, ja, so einen Antrag stellen, was etwas beantragen. So der Antragsteller eine Genehmigung erhalten, ein Antrag wird genehmigt. So die Unterlagen, die Frist, eine Frist einhalten, die Bearbeitungszeit, der Bescheid, die Voraussetzung erforderlich sein, die Einschränkung, der Nachweis, die Erklärung, die Überprüfung und überprüfen, ja. Ein Dokument ausstellen, eine Genehmigung erhalten, eine Genehmigung erteilen, eine Frist einhalten. Ja, das haben die Wörter haben wir gestern angeschaut. So, das macht man auf dem Amt. Ja, was macht man auf dem Amt? Heißt es da Salam Bian, so ein Formular ausfüllen, unterschreiben, der Unterschrift. Das war sich anmelden, sich abmelden, sich ummelden. Ja, das haben wir gestern alles geguckt, oder wir haben versucht, einfach die Wörter also zusammenzuschauen. In der Mitte ist der Quam-Quam, Formular ausfüllen. In der Sinaitana, Talanten Langedi, Roba Mnalbat, Degmekai Geho, oder Mitchell Schale, ABs Kamachara Schauen, Bernard. ያለውን ነገር ተከታትላል። በጣም ወሳኝ ትምህርት ነው እና ያመለጣችሁ ሰዎች አም ሶሪ ገብተው ቢያዩ ጥሩ ነው። ያ ቤቲ ሁሉ ጊዜ የምትለው ላይ ሪቱ የሰላም ብያለሁ። ሪቱ ሰላም ነው፣ ገባ ገባ በሉ። ያ ሻብ ኤስ አልስ ጊዜን ብሮ ኦኬ። ዳስ ኢስ ዜሹን ዳስ ቪዲዮ ሻብ ኤስ ጊዜን ያ ሻብ ዳስ ቪዲዮ ጊዜን ያ ሻብ አንግሻው ዳስ ካንስ ኦፍ ዞ ዛግን ያ ዜሹን በጣም ጥሩ ነው። የትላንትናው ትምህርት እንግዲህ ዛሬ ደግሞ እጅግ ወሳኝ ትምህርት ነው የምንማረው። ፈርሺድነ ኤምተር ያ ዳስ አምት ዲ ኤምተር ሶ ፈርሺድነ ኤምተር የሚለው የተለያዩ አምቶችን ለማየት ወይም ደግሞ የመንግስት መስሪያ ቤቶች አገልግሎት መስጫ ተቋሞችን በሙሉ ለማየት ሞክረናል እና በጣም በጣም ወሳኝ ትምህርት ነበር። ብዙ ሰው ለወዶታል። ላይክ እያደረጋችሁ ይህን ቪዲዮ እንዲሁም እዚሁ ፌስቡክ ላያችሁም ሼር ብታረጉ ሌላ ሰው ጀርመን ሀገር ውስጥ የሚኖር ጓደኛ ይኖራችኋል። አንድ ሰው 4000 ጓደኛ ካለው 2000 ጓደኛ ካለው ከዛ ውስጥ ሁለት ሰዎች ጀርመንኛ የሚማሩ ሊኖሩ ይችላሉ፣ ላይቭ መግባት ይችላሉ። ስለዚህ እባካችሁ ሽፒተ ኦሽ ያ አይንፋ ዲስስ ቪዲዮ ሱ ታይለን ታይለን ያ ታይለን ቱ ሼር ማለት ቱ ሼር ያ አቦኒረን ሰብስክራይብ ማለት ነው። ታይለን ያ ላይክ ጌቨን ያ ያ ላይክ ስጡት፣ ሼር አድርጉት ቪዲዮን በብዙ ሰዎች እንዲታይ ማለት ነው። ሶ ፈርሺድነ ኤምተር ሶ ቬን ፎን ኤምተር ዲ ሬደ ኢስት ፌልት ማንሽማል ዳስ ፎርት ኤምት ሹንግል ሶ ኤምተር ዲ ሹንግል ያ ኦኬ። እሱና ወደ ሎዘር ለሚባል ኦኬ አለስ ክላ ምንድን ነው ኢን ፊለሽቴተን ኢን ግማይንደን ጊብት ኢስ ኤምተር ሎትሰን ሎትሰን አይን ኤምተር ሎትሰ ያ አይን ኤምተር ሎትሰ ያ እዚ ጋ ሶ ዳስ ኢስ ዴር ኤምተር ሎትሰ ኤምተር ማለት ያው የመስሪያ ቤቶች ሎትሰ ሎትሰር ይባላል። እኔ ራሴ ፍራይቢሊንግ ስሰራ ሎትሰ ሎትሰ ኤምተር ሎትሰ ማለት ዳስ ኢስ ዴር ማን ዳስ ኢስ ዴር ማን የስ ሻውን ቪ ዲ ቢሽራይቡንግ ያ Ein Ämterlotser ist jemand, bei der Ämtergänger, ja, Ämtergänger mitgeht, mitgehen und hilft. Mitgehen, meint Abromet.
ሚት ጌሄን ጌሄን ታውቃላችሁ? ጌሄን መሄድ ነው። ሀይ ቤዝዬ ሰላም ብያለሁ። ሶ እንኳን ደህና መጣሽ። ሚት ጌሄን ያው ቅጣቱ ላይክ ሼር አድርጊ። ሶ ሚት ጌሄን አብሮ መሄድ ነው። ያ ሶ ኤንተር ሎትስ ኢስ ዴ ፐርሶን ኢስ ዴ ፐርሶን ዴ ሚት አዞ ሚት ጌሄን ኡንድ ሂልፍት ያ ኦር ሚት ጌት እዚህ ጋር ዴር ስለሆነ ሂልፍት ያ አብሮ ሄዶ ወደ መስሪያ ቤት ሄዶ አብሮ የሚያግዝ ሰው ሌት ሰር ይባላል። ያ እኔም እንደዚህ አይነት ስራ ሰራ ነበረ፣ ፍራይቪ ሊንክዲን ስሰራ ማለት ነው። መርኪቲቭ ሰላም ብለናል፣ ዌልካም። ስለዚህ ኤንተር ሎትሰ ማለት ሎት ሰር ሁሉ ባጭሩ ሎት ሰር ይባላሉ። እንትን ናቸው አገልግሎት የሚያግዙስ ስ የማን ባይ ደር ኤምት ጌንገን ሚት ጌት ን ሄልፍት ያ ሶ ኤምተር ሎትሰን አርባይተን ፍራይቪሊግ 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 በዶይተት ባስ ብሎት ፍራይቪሊግ ፍራይቪሊግ በዶይተት ያ ኦነ ሳሉንግ ፍራይቪሊንግ ማለት ማለት ነው። ፍራይቪሊግ ፍራይቪሊግ አንድ ነገርን በፈቃደኝነት የምትሰሩ ከሆናችሁ እሽ ቢን ፍራይቪሊግ። ለምሳሌ እሽ እኔ አንድ ዓመት ሰርቻለሁ፣ ለምሳሌ ለጀርመን መንግስት ያ በፈቃደኝነት ሬጅስትሬሽን ሮባ ሮባ ፈጣናችን ዛሬ እንዳትለየን ደግሞ በዛው ፍራይቪሊግ ያ ስለዚህ ፍራይቪሊግ ቬን ኤት ፈስ ቱ ኦነ ሳሎን ያ ኢሽ ቬር ኒሽ ብትሳልት ያ ዳስ ማኬሽ ጌርነ ዳስ ማኬሽ ጌርነ ኮስተን ሎስ ያ ኢሽ ክሪገ ካይን ጌልድ ዞንደን አይንፋ ፍራይቪሊግ ፍራይቪሊግ በዶይተት በነፃ ማለት ነው። በነፃ በበጎ ፈቃደኝነት። ስለዚህ ዲዛ ኤረናምት የሚባሉ አሉ። ኤረናምት ማለት ያው ጡረታ የወጡ በብዛት አብዛኞቹ ካያችሁ ጀርመን ላይ ጡረታ ሲወጡ ለሀገራቸው በነፃ ያገለግላሉ ያገለግላሉ እንደዚህ ፍራይቪሊግ ዲንስት ያደርጋሉ። እኔ ከዩኒቨርሲቲ ብሬክ ስመለስ ሀገር ቤት ትንሽ እንኳን ጥሩ ነገር ሰርቻለሁ የምገብተው 3 ዓመት ሙሉ ከዩኒቨርሲቲ ወደ ብሬክ ስንለቀቅ የአዲስ አበባ ወጣቶች ማህበር ምን ያደርግ ነበር? የተማሪዎች ከዩኒቨርሲቲ የሚመለሱት ምን ያደርጋል? አስተምሩ ይላል። እና እንግሊዝኛና ማትስ አስተምር ነበረ 3 ዓመት በነፃ ሁለት ሁለት ወር ክረምት ብሬኳን የሻየው ነገር ይሰጠናል፣ ግን እናስተምርም ነበር በነፃ። ያ ምርጥ ነገር ነው። እና ፍራይቪሊግ እንደዚህ አይነት ነገር አለ። እዚህ ሀገርም ልክ ሬንት ሲወጡ ጡረታ ሲወጡ ስደተኞች መርዳት አቅም አለ አልተን ሎይት ያ እነሱን መንከባከብ እንደዚህ አይነት በጎ ስራ የበጎ ስራ ኤረናምትሊሽ ዛክን ያ እንደሱ ይባላሉ። ፍራይቪሊግ ማለት ያ በነፃ በእንትን ማለት ነው። ቴስ ወስ አይንስ ቫይ ኢትዮጵያ ውስጥ ፍራይቪሊግ አለ። አሁንም ፍራይቪሊግ ነበርኩኝ ያው እንትን ነው አለ። አሁንም በጎ ስራ የሚሰሩ ወጣቶች አሉ። እና ያው እንደ ያው እንግዲህ ከኑሮም አንጻር ከባድ ነው አይኖ ፋይስ፣ ግን ያው እንረዳዳለን። እና አሉ ኢትዮጵያ ውስጥም አሉ የሉ ማለት አይቻልም ወንድሜ። እሺ ወደ ቢሮ። ስለዚህ እነዚህ ሎትሰር የምትሏቸው ሰው የሚረዱ ናቸው። አውስላንድ ብሄር ኦሩንግስናምት ትርጉም የምትፈልጉ አንዳንድ ነገር ለሁላችሁ ሰዎች ማለት ናቸው። ኦኬ ቢሮ ውስጥ ገብታችኋል። ትላንትና ብዙ ነገር አውርተናል። ቀጥታ አሁን ወደ ትምህርቱ ነው የሚሄደው። ቢሮ ውስጥ ከገባችሁ በኋላ እንዴት ነው እንትን የምትሉት? በይዘው ወይ ትምህርቱን ከመጀመሪያ በፊት ኢንፎርሜሽን ልንገራችሁ። ከነገ ነገ ግራመር እንገባለን። ነገና ከነገ ወዲያ ዳቲቭ ዳቲቭ በሽትምት አርቲክል በሽትምት አርቲክል እንዳለ ስብርብር ፍትፍትፍት አድርገን ማለት ነው። ፍትፍታ ስላችሁ የዝም ብሎ ፍትፍታ ሳይሆን ይሄ ምንድን ነው በደንብ አብላልተን እንማረዋለን። እዛው ኤክሰርሳይዝ እየሰራን እየተሳተፋችሁ የዳቲቭ ቨርቦችን ትንበሉ። ጥያቄ ካለ እየተጠያየቀን ፕራክቲስ እያደረግን ሁል ጊዜ እንደምንሰራው እንሰራለን ማለት ነው። ስለዚህ ግራመር ያው ዛሬ ይበቃል። አሁን እዚህ ድረስ ከመጣን በቂ ነው። ምክንያቱም ስለ ዳቲቭ መጠበቅ የለባችሁም። እዚህ ጋር አንድ ቢሮ ሄዳችሁ አስፋያስ አድሱልኝ ለማለት ሁለት እስከ ቢያይንስ ምናምን መጠበቅ የለባችሁም። እዚህ ጋር ተለማምዳችሁ እንድትማሩ ነው እንጂ ይሄ ሌቭሉ አይደለም ግን እኔ ሳስበው ይጠቅማቸዋል ብዬ ስላሰብኩ ያ። ስለዚህ ዛሬ የቢሮ ጣጣ ዛሬ እንጨርሳለን ማለት ነው። ኦኬ ሶ ቬንዚ ኖክ ኒሽ ጌናው ቪስን ዙ ቬልቸም አምት ዚ ሚት ኤረም አንሊገን ሚስል ከንዚ እሱም ባይሽፒል ም ራትሃውስ ዴር ኦር ዴር ሽታት ፈርቫልቱንግ ፈርቫልቱንግ ዴር ሽታት ኦርጋኒዛሲዮን ዞ ናክ ፍራግን ያ አዞ አንድ ነገር እርግጠኛ ካልሆናችሁ ማለቴ ማን ነው የሚመለከተው ማንን ነው ማናገር የምችለው ስትሉ ዱካንስ ዙም ባይሽፒል አን ቬን ይታያል አይደለ? ሶ አን ቬን ሙስሽ ቬን ሙስሽ ሚሽ ቬን ያ አን ቬን
muss ich mich wenden, sich wenden, ja? ማን ነው ማናገር የምችለው? ይሄ በቃ ቀላል ኤግዛምፕል ነው። ማን ነው ማናገር? አን ቬን ቬን ያው አኩዛቲቭ ነው የምላችሁ። ቬን ማንን ማለት ነው። ይሄ ማንን አን ቬን ሙስሽ። እሺ ሙሉዬ፣ ችግር የለውም። ያው እንግዲህ ለሁላችሁም ኮሜንት እንትን በተሻልኩት መጠን እንዳያችሁ እንዲህ እያነበብኩ ነው የማስተምረው እና ያ ያ ዳንክ። ያ አንቬን በአፌ ግን ብየዋለሁ። ሮባ ሙስ ኢሽ ሚሽ ቬንደን ዳንከ ሮባ እያወራው ረስቸው ነበር። ያ በአፌ ግን ብየዋለሁ። ቬሪ ጉድ። ሶ አንቬን ሙስ ኢሽ ሚሽ ቬንደን። እዚህ ጋ ማንን ነው ማናገር የምችለው? ያ ቬንደን ማለት መጠቀም ማለት ነው። ቬንደን ግን እዚህ ጋ ሪፍሌክሲቭ ዚሽ ቬንደን ያ አንቬስ አንቬን ሙሲሽ ሚሽ ቬንደን ያ ቀላል። አንቬን ሙሲሽ ሚሽ ቬንደን ማን ነው ማናገር የምችለው? ማን ነው የሚመለከተው? የሚመለከተው ሰውዬ ማን ነው? ጉዳይ ይኖራቸዋል። ባይ ዘ ወይ አንሊገን አንሊገን ማለት ምን ማለት? ጉዳይ ማለት ነው። አንሊገን ያ ስፔሊንግ ልክ ነኝ? ያ አንሊገን ያ አንሊገን አንሊገን ማለት ጉዳያችሁ የእናንተ ያ ያ ጉዳያችሁ አንሊገን ይባላል። አንድ ነገር ኬስ ካላችሁ ማራዘም ሊሆን ይችላል፣ ፕሮሰስ ማድረግ ሊሆን ይችላል። የሆነ ጉዳይ ካላችሁ እሱ አንሊገን ይባላል። ሀይ ሪታ፣ የጠፋ ሰው ሰላም ብያለሁ። ሪታ ሁለት ስላሉ ሪታ አሜን፣ ሪታ ከበደ፣ ሪታ አሜን። ያ ሶ አንሊገን ጉዳይ ማለት ነው። ስለዚህ አንቬን ሙሲሽ ሚሽ ቬንደን፣ አንቬን ሙሲሽ ሚሽ ቬንደን። ዜር ጉድ። ስለዚህ አንሊገንን ጻፏት፣ እዚህ ላይ ከላይ ልጻፍላችሁ አንሊገን ያ እቺ በጣም ወሳኝ ነች። ኢር አንሊገን ኢር አንሊገን ሲባል የእርሶ ጉዳይ ኢር እንደናንተ ያ ኢር አንሊገን ኢር አንሊገን ያ ኢር አንሊገን የእርሶ ጉዳይ እንዲታያል። ያ ሶ ቬር ኢስት ሌላው ደግሞ አለ። ቬር ኢስት ቬር ማለት ማን ማን ነው። ቬር ኢስት ሱሽ ትንሽ ቬር ኢሱሽ ትንሽ ማን ነው ተጠያቂ? ማን ነው የሚመለከተው? በቃ እነዚህ ወዴት የትኛው አምት እንደምትሄዱ። ለምሳሌ ፊሬሻይን ማውጣት ፈለጋችሁ። ፊሬሻይን ማለት መንጃ ፍቃድ ነው። መንጃ ፍቃድ ነው አዲስ ማውጣት ስትፈልጉ የት እንደምትሄዱ አታውቁም። መንዋር አብዱልዋሊ ሰላም ብያለሁ። ሃሎ ቪጌትስ ዲየር እንኳን ደህና መጣ። ቬር ኢሱሽ ትንሽ ማሊያችሁ መጠየቅ ትችላላችሁ። ምክንያቱም አውስላንደር ብሄር ነው የሚመለከተው፣ ጆብ ሴንተር ነው የሚመለከተው። ኦርዱንግስ አምት ዚሸ ቢን ያ ቦሂን ሽ ኬረ ሽ ዋት ማል ላክ ዝምባሽል ቪ ቬር ኢስ ሱሽ ቴንሽ ቬር ኢስ ሱሽ ቴንሽ። ኦኬ ያ ጉት ዳንከ ብሏል። ከጀርመን ነው ማለት ምንወር ሄስልኮም ስማን ዩቲብ ካናል ያ ከሰኞ እስከ ሐሙስ ጀርመንኛ ላይቭ 20 ሰዓት ላይ ሁሌ መማር ትችላለ። አዳዲስ የገባችሁም ሰብስክራይብ አድርጋችሁ ቪዲዮ ላይክ እያደረጋችሁ ግቡ። ዌልካም ብያለሁ። አዳዲስ ሰው ሲመጣ ግዴታ ዌልካም ማለት ስላለብኝ ነው። ሶ አን ቬን ሙስሽ ሚሽ ቬንደን ኦደር ቬር ኢስ ሱሽ ቴንሽ ዳስ ካን አምቢሽን ሽቬር ዛይን አበ ማክኒክስ ካይነ ዞርገ። እዚህ ጋር አን ቬን ቬን ማለት ማንን ነው። ለምሳሌ አኪዛቲቭ ኬዝ ላይ ቪፍራግን ቬን ኦደር ቫስ ያ መና እንዴት ነች መና ጠፍተሻል ቅጣት ላይክ አን ቬን ሙሲሽ ሚሽ ቬንደን ስትሉ ማንን ነው ማናገር የምችለው ወይ ማንን ሄጄ ላነጋገር ስትሉ ቺ በጣም አሪፍ ናቸው። ያ ቬሪ ሱሽ ንሽ መሽት ማይን ፊር ሻይን አልዞ ለምሳሌ አውስሽቴልን ላስን እሽ ሩዴ ጌን ማይን ፊር ሻይን አውስሽቴልን ላስን። ያ ዛሬ ስለ ቨርብ ላስንም ግራመር ትንሽ እናያለን ወደ በኋላ። ያ ዳንክሽን ዳስፎይት ሚሽ ብሩዳ እነዚህ ሁለት ወሳኝ እንትኖች ናቸው፣ ወሳኝ እንትኖች ናቸው። ሶ ግን እንደዚህ ጠየቃችሁ፣ እንደዚህ ከጠየቃችሁ በኋላ ያ ቢፎር ዚዚሽ አፍቴን ቬግ ማክን ወደዚ ፊላሽ ኖክ ሜር ኢንፎርማሲዮን ዩበር ዲ ዛኸ አይንሆልን። ያ እዚህ ለምሳሌ አሁን
ፊሮሻ የሚለው እንደ ኤግዛምፕል ያዙትና እነዚህ ነገሮች ጠይቃችሁ አን ቬንሙስሽ ሚሽ ቬንደን ኦር ቬርሱሽ ቴንዲሽ ያ አንድ ሰው ነገራችሁ። ከዛ ከመሄዳችሁ በፊት ለምሳሌ አዞ ዲሽ ሱሽ ቴንዲገ ብሄርደ ኢስት ኦርዱንግስ አምት ተባላችሁ። ለምሳሌ ኦርዱንግስ አምት የሚባል አለ። ኦርዱንግስ አምት ኦርዱንግ ማለት ስርዓት ማስያዝ ማለት ነው። ኦርዱንግ ያ ኦርዱንግ የሚለውን ቃል ታውቁታላችሁ። ኤት ፋስት ኖርዱንግ ማከን ያ ዳስ ሃይስት ኦርደንትሊሽ አለስ ያ ሁሉም በየቦታው ኦርኑግ ማለት ነው። ኦርኑግስ አምት ደግሞ ያ ነው፣ ህግ ማስከበር አይነት ነው። ፒረሻይን ፉንድሽ ቴለ ለምሳሌ ስለ መንጃ ፈቃድ ሊሆን ይችላል። እንደገና ደግሞ ፉንድሽ ቴለ የሚባላል አንድ ዕቃ ቢጠፋ ለፖሊስ ሳይሆን ለኦርኑግስ አምት ነው የምታስረክቡት። ኦፍኮርስ ባየርን ሌላ ህግ ሊሆን ይችላል፣ በርሊን ሌላ ህግ ሊሆን ይችላል፣ ሄሰን እንደዛው። ግን ኢንጌኔራል ቪስቴ ባስሽ ማይነ ያ ኢንጌኔራል አጠቃላይ እንደዛ ማለት። ስለዚህ ኦርኑግስ አምት የሚሰጠው ሰርቪስ አለ። እዛ ከመሄዳችሁ በፊት ያ ያ ቢፎር ዚዚሽ ኦፍ ደን ቤት ማክን ቦለዚ ፊላሽት ኖክ ሜር ኢንፎርማሲዮን ኢወር ዲ ዛክ አይንሆል ያ ኤስቶማል ሙስን ቪ ቪሰን ያ ቤቼ ገቢረን ፋልን አን ያ ወራውፍ ሙስሽ በአክትን አዞ ምን ማድረግ አለ ቤቼ ገቢረን ፋልን አን ቫዚን ዲ ስፕሬሽ ሳይተን ያ እነዚህ ነገር ማወቅ አለበት። እስቲ ኦርዱንግስ አንት ነው ተባለ ያመለጣችሁ ካላችሁ ይህን ይመልሳችሁ ቪዲዮን በማየት መጻፍ ትችላላችሁ። ባይ ዘ ወይ ወረቀትና እስክሪብቶ መያዝ አይከፋም። ያ ጀርመን ካያችሁ ሁሉ ነገር በወረቀት ነው። ምን አይነት አባባል አለ? ወረቀት የያዘውን አይለቅ የሚባል ነገር ስላለ ደስፌገን ያ የተፈራረማችሁት ነገር ቃል የገባችሁት ነገር ሁሉ ነገር ማስረጃ ነው ወረቀት። ስለዚህ ስትማሩ ኖት መያዝ ጥሩ ነው እና መክራችኋለሁ። እሽ ኤምፌለ ኦሽ ያ ዳሲዝሽትሽ አይንፋስ ኑቲርን Genau, jetzt schauen wir mal, also wie kann man auch verschiedene Fragen stellen. Zum Beispiel hier haben wir, wie sind, ja, so, wie sind dort die Sprechzeiten? Ja, Schüssiger, wie sind Wie sind dort die Sprechzeiten? ja. Mamush hai wie jalo, mamushe? Ich lila hier mit das Walle. Okay. Wurrekat ja so nahe lekkum. Ich mit abbetalo lila. Welche Unterlagen brauche ich? Welche Unterlagen tral tamrena? Unterlagen malet wurrekat uch. Dokument. Mamualat migabui. Dokument uch. Tral tamrena. Welche Unterlagen brauche ich? Ja. So ist denn ja, welche Fristen muss ich beachten? Welche? Da lernt man, kann man sich überhaupt was damit lernen? Ja, man lernt das so, weil man lernt. Ja, ging es kein Lernen. Da kann man sich mit sich lernen. Da lernt man, bitte, muss man kann man sich erst einmal kommen, aber በቃ ስለ ቢሮ ስትሄዱ ኢቭን ደብዳቤ ሲመጣ ራሱ የሆነ ነገር ብልጭ ይልላችኋል። ምክንያቱም አምትሽ ፕራሃ ስለሆነ ማለት ነው። ቴዲሻ ሰላም ነው ወይ? ቴድሮስ እንኳን ደህና መጣ። ያው አርፍ ዘግይታችሁ የገባችሁ ካላችሁ ሼር ማድረግና ላይክ ማድረግ አለባችሁ። የዳኒ አባይ ቻናል አንቀጽ መተዳደሪያ 8 ላይ ሰፈረ ነው። ኦኬ ሶ ለምንድን ነው የምጽፋቸው? እነዚህ ነገሮች አውስፌንሽ በቃላችሁ በመያዝ ሰርቪስ ማግኘት ይችላላችሁ። በቃ አንድ ቱርኩ መጥቶ ዝም ብሎ ሸምድደው ነው የሚያወሩት የሆነ አፍጋኒስታን ሆና፣ እኛ ግን ምንድነው ሆነ በቃ ረጋ እንፈራለን ነው እዚህ ራም እንደዚህ ያ የሆነ ነገር በቃ መጠየቅ ያለብን ነገር አለ ብያለሁ። ጽፋችሁም ሄዳችሁ ተለማምዳችሁ ዘፎርት ዴስክ ላይ መናገር ነው፣ ሪሴፕሽን ዴስክ ላይ ምንም ላይ ችግር የለውም። ኦኬ ደስ ይለኛል። እሺ እዚህ ጋር ያዋቸው ቪን ዶርት ስፕሬሽ ሳይትን ያ ይሄ ምንድን ነው? ቪ ዚንድ ቪ ማለት እንዴት ማለት ዚንድ ሃው አር እንደዚህ ነው። እንደምንድን ነው ዶርት ማለት እዛ ያለው አምት ያለው መስሪያ ቤት። ቪ ዚንድ ዶርት ዲ ስፕሬሽ ሳይትን ስፕሬሽ ሳይትን ቪ ሃቭን ጌስተን ዳሩበ ገሽፖክን ዳስ ሃይስት ዲ ብሽቲምት ሳይት ያ ዞም ባሽፊል ፎን ያ ፎን 12 ኦር 30 ቢስ 15 ወር 30 ዳስ ኢስት አይነ ስፕሬሽ ሳይት
Ja, das ist die Sprechzeit. Guck mal hier, von 12:30 Uhr bis 15:30 Uhr. Darauf muss man auch beachten. Ja, sehr gut. Saat, misarubeten Saat. ብዙ ጊዜ ዋጋ ያስከፍላል። ባንክ አሁን ለምሳሌ ሽፓር ካሰ ሮብ ሮብ አሁን ከሰዓት ጠዋት ብቻ አይዘጉም እና ብዙ ሰው ይሸወዳል። ይሄድና በቃ ሊያስጨርስ ጉዳይ አለኝ ብሎ ሲሄድ ቱት ሚላድ ቪዝን ሱ ዝግነን በቃ። ስለዚህ ሁልጊዜ ሰዓት በጣም መጠንቀቅ አለብን። ሽፕሬሽ ሳይትን ማናገሪያ ሰዓት ነው ብለናል። ሶ ቪዝን ዶርት ዲ ሽፕሬሽ ሳይትን ቬኒሽ ዙም ባይሽፒል ኡም 11 ወር ኮም ኦር አንኮም ብደርስ 11 ሰዓት ያ ስፒልት ካይነ ሮል ዳስ ስፒልት ካይነ ሮል ማን ሙስ ዳራፍ በአክተን አዞ ዲ ስፕሬሽ ሳይተን ዚድ ጋንስ ጋንስ ቪሽቲክ ኢን ዶችላንድ ፋይል አዞ ሳይት ኢስ ጌልድ ሳይት ኢስ ጌልድ ሳይት ኢስ ጌልድ ያ ጊዜ ምንድን ነው? ሳይት ኢስት ጌልድ ጊዜ ገንዘብ ነው። ያ ቢተን ዳራፍ አክተን ሶ ሳይት ኢስ ጌልድ ሶ ማን ሙስ አው ዲ በሽትንተ ሳይት also ausrechnen, dann kalkuliert mal ein ganzes Beispiel, ja. So, wir sind dort die Sprechseite, ja. Saat hoch zum Malat, no. Ka Büro ka mir dazu mal bitte, das check mal ein ganzes Beispiel. Kann dem nennen, ja. An wen muss ich mich wenden? An wen muss ich mich wenden? Wer ist zuständig hier? Okay, Ordnungsamt, Katawale, und das haben wir halt, no. Ja, Rita, es gibt verschiedene Sprechseiten. Man muss googeln. ጉግል ራሱ ባይዘው አንድ ቨርብ ነው። ጉግል ሻፕ ሆይት ጉግልት ይባላል በጀርመንኛ ገላይት ያ ሶ የቴክኖሎጂ ቃላቶች ናቸው የተያዙ የመጡት። ሶ ሳይት ስኬልድ እስኪት ፈርሽደነ ቪ ሪታ ግዛግት ሀት አልዞ እስኪት ፈርሽደነ ሽፕሬሽ ሳይትን ዶራፍ ማን ሙስ በአክተን ያ ሶ ቪ ዚን ዶርት ሽፕሬሽ ሳይትን ካንሱ ዞ ፍራገን ያ ኢኮንት ዞ ፍራገን እንዲህ ብላችሁ መጠየቅ ቻላችሁ። ሀይ ሳራ አርፍደሻል? ሰላም ብያለሁ። እንደዚህ ጠይቃላችሁ። So, ich hoffe, dass klar ist. Also, wir sind dort die Sprechseite, ist schon klar. Saatochu, Kifte Möru Bezat, die Mannagere Saatacho sind dann aus Wertiges Amt, aus Länderbehörde. Je Fälle Gombion, in der Sie wieder Chuba Texralacho, wir sind dort die Sprechseite. In den Mombeka, Tega Kalam Sali, Sarah Konig, Sarah in Badump, Tisa, an die Germanen, wir sind dort die Sprechseite. Blatchuma Tek Alabachu. ለዛ ነው ወሳኝ ወሳኝ ነገር ካያዛችሁ በኋላ ወደ ግራመሩ እንመጣለን። ባይ ዘ ወይ ዘግይታችሁ ለገባችሁት ነገ ከባድ ግራመር እንጀምራለን። ምርጥ ግራመር ነው፣ ግን ቀለል አድርጌ ለማውረድ ሞክራለሁ። ብዙ ሰው ነው ዳቲቭ ስጀምር እገባለሁ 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 ያሉ እዚህ ሀገር ቆዩ ሰዎች አሉ። ግራመር እንፈተፈታለን፣ ነገ ይጀምራል። ምርጥ ቪዲዮ ይዤ እመጣለሁ። ሶ ሁለተኛውን እንየው። ቬልቼ ኡንተርላገን ብራውከ ኢሽ ኡንተርላገን ያ ዲ ኡንተርላገን ጌስተን ሃቨን ቪ schon das gesehen. So Unterlagen, Talanten, Eitanat. Unterlagen, Dokumentos malet. Mehr ist völlig gut, oder kannst du? Mehr war malet. Ja, minimum. Lem sali man jafkar kona, minimum ist völlig gut. Ja, Ausweis kona, ja. Ja, Ausweis. Agar ja auch kapat kalle, das sie. Andere Dokumentos, lem sali. Frage bogen kona, der Sanet. Ja. So welche Unterlagen brauche ich? Ja, brauche. Brauchen. Which documents do I really need? የምፈልጋቸው ዶክመንቶች ምን ናቸው? ቬልቼ ኡንተርላገን ብራውከሽ እንዲህ ብላችሁ መጠየቅ አለባችሁ። ዴስክ ላይ ምን ምን ያስፈልገኛል? ሰነዶች ምን ያስፈልጉኛል? ጉዳይን ለማስጨረስ አንሊገን አንሊገን ጉዳይ ብያችኋል። አንሊገን ምደጋግምላችሁ ያ እንድታውቁት ነው፣ መያዝ አለባችሁ። ኦኬ፣ ሶስተኛው ደግሞ ቬልቼ። ቬልቼ ምን ማለት ነው? ቬልቼ ቬልቼ ቬልቸ በአማርኛ መልሱ በፍጥነት ጀርመንኛም በአማርኛ ያ ቤቲ በጣም አሪፍ የትኛው ማለት ነው ቬልቸ ፍሪስተን እዚህ ጋር ባይ ዘ ወይ ቬልቸ ራሱ አለው እዚህ ጋር ለምሳሌ ቤፍራገን ላይ ወረት ሲመጣበታለን እዚህ ጋር ዲ ፍሪስተን ስለሆነ ነው እንጂ ቬልቸር ነበር የሚሆን ቬልቸ ቬልቸስ ቬልቸ ይሄ ምንድን ነው የሚወስነው? እዚህ ጋር ሱብስታንቲቭ ኖመኑ ይወስነዋል፣ ግራመሩ። ገባችሁ? እሱ ላይ ወደፊት እንትንልበታለን። ኦኬ፣ ቬልቸ ማለት የትኛው ነው? ቬልቸ ፍሪስተን ሙስሽ ቤአክተን። የትኛው ፍሪስተን? ትላንት ተነጋግረናል። የጊዜ አኔ በሽትንት ሳይት የጊዜ ገደብ። ሀይ ብርቱካን፣ ሰላም ብያለሁ።
Ja, Tizitaka bitte. Ja, danke. So, welche Fristen muss ich beachten? Muss ich, ja, modal verben, so, welche Fristen muss ich beachten? መጠንቀቅ ያለብን የትኞቹን የጊዜ ገደቦች ነው? ለምሳሌ ፎን ፊር ወከን ሊሆን ይችላል፣ አይነር ወከን ሊሆን ይችላል፣ አንድ ሳምንት ሁለት ሳምንት ሊሆን ይችላል። እነዚህ ምንድን ናቸው? ፍሪስተን ያ የጊዜ ገደቦች ቬልቸ ፍሪስተን ሙስሽ ቢአክትን ያ ኑመር ፊር ቬልቸ ገቢረን ፋለን አን ቫስ በዶት ዳስ ሽራይብት ሂር እንደ ኮሜንታር ቫስ በዶት ዳስ ቬልቸ ገቢረን ፋለን አን አን ፋለን ያ ፋለን መውደቅ ነው፣ ግን ብዙ አይነት ለምሳሌ ያ ዩበርፋል አንፋል ብዙ አይነት እንትን ይቻሉት። በዚህ ኮንቴክስት እንዴት ነው? ቬልቸ ገቢረን ፋለን አን ሞክር ውስቲ ቬልቸ ገቢረን እኔ ውሃ እስክጠጣ ቪዲዮ ላይክ እያደረጋችሁ ባይ ዘ ወይ ናይስ ሮባ ሮባ ቀድሟል። ቬልቸ ገቢረን ገቢረን ማለት ክፍያ፣ ለአንድ ሰርቪስ አገልግሎት የምትከፍሉት ማለት ነው። እዚህ አምትሽ ፕራህ ነው ብያቸዋለሁ። የመንግስት መስሪያ ቤት ቋንቋ ነው እየተማርን ያለ ነው። ስለዚህ ቪፊል ኮስተት ዳስ ተብሎ አይጠየቅም። ያ ቪፊል ኮስተት ዳስ ቪፊል ማት ዳስ ዳስ ማክም ቢያዞ ዳስ ካንሱ ጌርነ ያ ኢን ሬስቶራንት ፍራገን ኦር ኢን አይን ገሽፍት ያ ካንስ ዞ ፍራር እንደዛ መጠየቅ ይችላላችሁ። ቪፊል ኮስት ዳስ ቪፊል ማክ ዳስ ያ ቪፊል ኮስትም ዲዘ ሆዘ ኡንድ ዳስ ሄምድ እንደዛ መጠየቅ ትችላላችሁ። እዚህ ግን ቬልቸ ገቢርን ገቢርን ባል ክፍያ፣ ለምሳሌ ቆሻሻ መንግስት ቴከር ሲያደርግልን የምንከፍለው ገቢር አለ። ያ ገቢርን ፋለን አን ፋለን እዚህ ጋ ኮስት የሚያደርጉት ሌላ ቋንቋ ነው። ያ ቬልቸ ገቢርን ፋለን አን ያ ያ አን ፋለን ስለዚህ እነዚህ ወሳኝ ናቸው። አንዴ ደግሞ አለው ቢሮ ከመሄዳችሁ በፊት እነዚህ መጠየቅ ትችላላችሁ። ኢቭን ትክክል ሙሉ በስልክ መጠየቅ ትችላላችሁ። ቪዚንት ዶርት ዲ ስፕሬች ሳይትን ያ ያ ስፕሬች ሳይትን ምንድን ነው? እንዴት ነው የማናገሪያ ሰዓት ወይም ደግሞ ክፍት የሚሆኑበት ሰዓት፣ ቢሮ ክፍት የሚሆኑበት ሰዓት እንዴት ነው? ቬልቸ ኡንትርላገን ብራውክ ሽ የትኛው ዶክመንት ያስፈልገኛል? ቬልቸ ፍሪስተን ሙስሽ በአክተን ለምሳሌ ከአፕላይ ካረጋችሁ በኋላ ከአንድ ሳምንት በኋላ ካለፋችሁ እንዲህ ትሆናላችሁ ምናምን የሚባል ነገር አለ እዚህ። አውካ ታመ ቶሎ ሪፖርት ካላረክ ደሞዝ 3 ቀን ይቀንስባል፣ የ4 ቀን ይቀንስባል። ብዙ አይነት ነገር ስላለ ነው ባይ ዘ ወይ። ስለዚህ እነዚህ ፍሪስት ያ ቬልቸ ፍሪስት ሙስሽ በአክትን በተለይ ይህን ጠይቁ። እዚህ ሀገር ሁሌ ፍሪስት አለ። አዚር አንትራክ ለምሳሌ አርጋችሁ ሪጀክት ብትባሉ በአንድ ሳምንት ደብሊን ፈርፋራን ሊሆን ይችላል፣ ወረቀት ተሰጧችሁ ብቻ የሆነ ፍሪስቶች አሉ። ያ በፍሪስተን ማለት በቃ የጊዜ ገደብ፣ የጊዜ ገደብ ወሳኝ ነው። ስለዚህ ቬልቸ ፍሪስተን ሙስሽ ቢአክተን ኢስ ጋንስ ቪሽትሽ። ያ እዚህ ሀገር ደግሞ ፍራገን ኢስ ኮስተንሎስ። ጀርመን ላይ ሁሉም ጠይቁ ፍራገን። ያ ፍራገን ኢስ ኮስተንሎስ ካንስ አለስ ፍራገን ሁሉንም ያ ይኮንት ፋገሽተይልን ያ ዳስ ኢስ ኮስተንሎስ ያ ሰው ቬልቸ ገቢረን ፋለን አን የትኛዎቹ ክፍያዎች ነው ያሉ። ስለዚህ እነዚህ ወሳኝ እንትኖች ናቸው። ኦኬ በጣም ጥሩ። ኢንፊለን ኦርተን እዚህ ጋር ትንሽ ሆረን እንትንላቸዋለሁ። ኦኬ ሰው ሽፒስ ዳይነ ሆረን ያ spitz euren also es ich habe eine frage zu stellen ja hörst du ja sich konzentrieren so eine ነገር አለ እዚህ ጋር ich lese vor ከዛ እናንተ ደግሞ ትንተላላችሁ ያ for lesen ማንበብ ጮክ ብሎ ማንበብ for lesen lesen normally ያለ ድምጽ for lesen ማንበብ ነው አሜን አሜን በዚህ ችግር የለውም በጣም ደስ ይለኛል ኢንፊለ ኦርተን ቡርደ አይነ ቤሆርደ ኑመር ቴሌፎን ኑመር 115 አይንገሪሽተት ቬንዚ 115 አንሩፈን
können Sie am Telefon fragen, zu welchem Amt Sie mit Ihren Fragen gehen können. In vielen Rathäusern gibt es auch Broschüren, Informationshefte, also die verschiedenen Ämter erklären. Manchmal heißen sie Wegweiser. Zum Beispiel Wegweiser durch die Staatsverwaltung. Ja, also, welche Nummer braucht ihr im Notfall zum Beispiel? Ja, in vielen Orten wurde eine Behördennummer. Wie lautet die Nummer? Wie Metalloschi. Aha, yeah. Roba. Ich meine, Tina. Tina Virtualisch. Tina Virtualisch. Letina haben wir gesehen. Roba. 112. Nein. Nein. 112 ist das. Das ist 112. Das ist die Nummer. Notfall. Lecker natürlich. Roba, Notfall ist ein Quatsch. Am Büro eine Sumsel. Lemsali. Jobcenter. Der Work. Roba. Man nimmt so eine Sache. ግን ምን ታደርጋለህ? ኖትፋል መጠቀም ይችላል። አይንስ አይንስ ፉም ስደውል ሴንትራል ነው። ሀይ ሙሉ የሰላም ነው። አይንስ ስደውል ቀጥታ ምን ያደርገዋል? ያገናኟቸዋል። ቀጥታ ወደ ሰውየው። ሰውየው ካላነሳ ትዊት የሚላይል በቃ የለም። ያ ኤርስ ኒሽታ ካንሱ ጌን ሞርገን አንሩፍን ትባላላችሁ። ይሄ ግን ኖትፋል ስላልኩ ነሮባ ምናልባት ሸውራችሁ። ይሄ ያው አደጋ ሲደርስ ነው። ፖሊስ ሀይል 110 ነው። ይሄ ደግሞ 112 ነው። ያ 115 ለቤወርደ የምጠቀም በብዛት ራታውስ እንደዚህ ለምሳሌ አሁን እዚህም እኛ ጋርም እንደዛ ነው። 115 እንትን እና እሺ፣ ሌላ ኢንፎርሜሽን ብሮሸር አለ ብያለሁ። ምን ይባላል? እሱ ላይ አንብቤዋለሁ። ምን ይባላል? እስኪ የሰማኝ ካለ ባይ ዘ ዌይ ኤቢ አዲስ አበባ ነው ያለው። ኤቢ ጀርመንኛ እየተማረ ነው፣ በጣም ጎበዝ ልጅ። ኤቢ ምንድን ነው ያለኝ? ታይም ዲፈረንስ አለ ዳኒ፣ መልስ ለመመለስ አለኝ። ስለዚህ ቬግቫይዘር ሮባውን ትክክል። ቬግቫይዘር ያ ሮባውን በትክክል መልሶታል። ቬግቫይዘር አያችሁ፣ ይህን ያደረገው ቬግቫይዘር። ቬግቫይዘር እንትን ነው አያችሁ፣ መንገድ። ቬግ ማለት ምን? ያ ቬግ መንገድ ማለት ነው። ቫይዘር አመላካች ማለት ነው፣ መንገድ። ያ ቲና ዜሽን፣ ቲናም ትክክል ነው። ቬግቫይዘር ይባላል ይሄ ቬግቫይዘር። ስለዚህ ሆረን ላይ ጥሩ ሰምታችኋል። ያ ሰው ኢንፊሪየር ኦርተን ለአይነ በሄርደ ኑመር ቴሌፎን ኑመር አይንስ አይንስ ፉንፍ አይን ገሪሽተት ቬንዚ አይንስ አይንስ ፉንፍ አንሩፈን ኮነን ዚ አም ቴሌፎን ፍራገን ሱ ቬልችም አምት ዚ ሚት ኤረን ፍራገን ጌን ክን ኢንፊለን ራት ሆይዘር ጊብትስ አፍ ኢንፎርማሲዮንስ ብሮሽን ኢንፎርማሲዮንስ ሄፍተ ዲ ፈርሺድነን ኤንተር ኤክሌረን ያ ማንሽማል ሃይሰን ዚ ቬግቫይዘር ሪሽቲሽ Zum Beispiel Wegweiser durch die Staatsverwaltung. Das ist ja toll. Toll, ja? Sehr gut. Toll, no. Robam, Tinam, und Arif und Tina, Angelia, Bekarbuni, mit Tatsu, ja, und der Betraut, Toll, das hat vorne erlaubt. Okay. Ah, und anderen Galatuch, Alu. Was ist ein Galatuch? Nassumo, Kalle, Bachu, Toll, Toll, Nae, Chuale. Oder Amtoch in Gavalen. Standesamt, Ministerrat, Ordnungsamt, Ministerrat in Gavalen. በጣም ወሳኝ ትምህርት ነው። ሼር እያደረጋችሁ ቢተር። እሺ ደር ቮንዚትስ እዚህ ጋር ደር ቮንዚትስ ደር ቮንዚትስ ደር መጻፍም ስላላችሁ ፐርሶናል አውስ ቫይስ ደር ራይዘ ፓስ
እሺ መጻፍ ትችላላችሁ። ያው ትምህርት ስለሆነ አንዳንድ ጊዜ ዝም ስል ክላስ ውስጥ እንዳለ ቁጠሩት። ያው Alles klar. Jetzt schauen wir zusammen an. Ja? Nee, André. Der wohnt, wohnt sitzt, der wohnt sitzt, Tableau. Ja? Der Ort, an dem man wohnt. Die Adresse, das heißt die Adresse. Adresse, malet, Kaffee, leider, es ist so. Ja? Ich kann nichts ändern. I cannot change it. Leider, es ist so. Mhm. Tillik Kafta, wo der Bett Timmer der Sahne. Ja, Menorias Frage, Milo. Wohn sitzt, Tilke Roban, der Sahne ist Charles. Wohn sitzt, ja? Das heißt die Adresse. Ja, Adresse oder Anschrift überall. Na, kannst du mir da tun? Weil alle sind gleich. Ja, alle sind gleich. Sie Grandegavage. Residence. Ja, Tina, in der Sam, wo sie challenge. Residence. Wohnsitz. Ja. Sitz. Ja, mit Kamechama. Ja, Menorah mit Kamechama. Der Wohnsitz. Und die sind bald. Formel ist immer auch Grandegavage. Nante, Adresse takalachu. Anschrift takalachu. Maybe. Anschrift mag so in original gehen. Sage Wohnsitz. Grandegavage. Das ist gleich. Ja. Adresse. Der Wohnsitz. Der Wohnsitz ist auch gleich wie Privatanschrift oder Adresse. Genau. Der Personalausweis heißt Personalausweis, ja? Mit der ID, Mr. Tachu, ja? Ja, Chinio ID. Ja, und du le Video Cover le kajachu, Video Cover le Altachu, Personalausweis. Es gibt Aufenthaltserlaubnis und Aufenthaltsgestattung. Ja, bei jeder Story hat das so Mr. Aufenthaltsgestattung im Ballern. Aufenthaltsgestattung ist es ein bisschen schwer auszusprechen. Ich weiß, ich kann das nachvollziehen. Trotzdem könnt ihr auch also probieren, einfach richtig auszusprechen. So, der Wohnsitz, ob der Personalausweis, mit der ID, ja, letztlich, ja, Chief Otacho, letztlich, bitte, mein Gelett, ob der Teller nochmal, das, ne? So am letztlich, der Personalausweis. Ja? Der Personalausweis bitte, der Reisepass trägt man das nicht, also immer nicht dabei. Ja, das bleibt immer zu Hause. Oder wenn man zum Beispiel ausreisen möchte, ausreisen zum Beispiel nach, ja, wenn man ausreisen möchte, Motorzifferlicager, Manisa, der Reisepass. Reisepass meint ihr, Reise mit Tarugubet, mit Guazubet, jemi Passport hat schon mal Passport. Das ist Personalausweis, meinet, ja, Chigno, der Reisepass, ፓስፖርታችሁ ከሀገር መውጣት የምትችል ራይዘ ፓስ የተባለው መንቀሳቀሻ ያ ፓስፖርት የምታልፉበት ያ ቬን ማን ኦርላብ ማክን መሽተ ዳስ ስ ስቴምት ዳስ ስቴምት ሪሽተሽ ሪታ ደ ራይዘ ፓስ ያ አሁን ራይዘ ፓስ ድርፍት ኤር ንሽት አውስራይዘን ኦር ያ ራይዘን ሶ ጊልቲሽ እዚጋ ሚት ኦምላውት ጊልቲሽ ጊልቲሽ ያ ጊልቲሽ በዶይተት ዋስ በዶይተት ጊልቲግ Gültig. Kannst du auch gültig sagen? Also, das kommt drauf an, ja, wo man lebt. Also in Bayern, es gibt anderes, in Hessen, ja, es wird anders angesprochen. Also, so gültig oder gültig, ja, also ich sage immer gültig, gültig nochmal. Ja, gültig. So, mein Reisepass ist nicht gültig. Valid. Ja, Tina, ein Gilsenian, valid. ዋጋ ያለው ያልተቃጠለ ምንድን ነው? ጊዜው ያላለፈበት ጊልቲክ ያ ዙም ባሽፒል ቬን ማን ኢን ቡስ አንሽታይት ያ ማን ሙስ አው ጊልቲገ ፋርካርተ ዛይግን አንሶንስተን ማን ቪርድ አው በሽትራፍ ያ በሽትራፍ እስ ጊት ሽትራፍ 60 ዩሮ ፊ ሽዋርዝ ፋረን ያ ዞ ጊልቲክ እሱ ነው ጊልቲክ
ማለት ጊዜው ያላለፈበት ቫሊድ የሆነ ማለት ነው። ያ አብጌላውፈን ኦ ማይን ራይዘ ፓስ ኢስ ማይን ራይዘ ፓስ ኢስ አብጌላውፈን። ዳስ ሃይስት። እሺ ሳራ እናመሰግናለን። ሶ አብጌላውፈን አያችሁ፣ አብጌላውፈን አብጌላውፈን ምን ማለት ነው? ያ ጀስት እንትኑ የመታወቂያችሁ ሊሆን ይችላል፣ ሃውስ ቫይሳችሁ ወይም ራይዘ ፓስ ዳስካን ራይዝ ፓስ ሳይን ኦር ፐርሰናል ሃውስ ፓስ ኦር ፊውር ሻይን ያ ዳስ ሃይስት። ለምሳሌ ሆይተ ቤልች ታክ ሃብን ዊ ሆይተ ሆይተ ኢስ ደን ዞ ኤስተ ሴፕቴምበር ያ 2020 ያ። ለምሳሌ ሃውስ ፓስ እስከ 31 08 እስከ ትላንትናው ቀን ከሆነ ሆይተ ኢስ ደን ኤስተ ኖይንተ 2020 ዳስ ሃይስት ማይን ራይዝ ፓስ ኢስ አብጌላውፈን። Das ist nicht gültig mehr. Ja, expired. Sehr schön. Ja, nicht mehr gültig. Ja, tickettkel. Nicht mehr gültig. Ja, so und das sie internal abgelaufen ist nicht gültig. Gültig, valid mal. Let's know. Hier haben wir. Also sie, was sagen wir schon dazu? Okay, verlängern, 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 verlängern bedeutet marazem, marazem mal. Verlängern. ማራዘም ነው። እንዴት ነው የምንጠይቀው? እመጣበታለሁ። እንዴት ነው መታወቂያ ማደስ ፈልጋለሁ? ያ ማደስ ማለት ያው ማራዘም ነው አይደል? ጊዜው እንዳያልፍብን ስናራዘም ፈርሌንገር ነው የምንለው፣ ማራዘም። ሶ ማይን ራይዘ ፓስ ኢስት አብጌላውፈን ዳስ ሃይስት። ትንሽ ጊዜው ያለፈበት ያ ሙሉ ኤክስፓየርድ። ማይን ራይዘ ፓስ ኢስት አብጌላውፈን። ኢሽ ሞሽተ ኢን ፈርሌንገር ያ። ኢን ማን ነው የሚወክለው? ራይዘ ፓስ ላራዝመው እፈልጋለሁ። ሶሪ ላራዝመው እፈልጋለሁ። ላራዝመው እፈልጋለሁ። ኢሽ ሞሽተ ኢን ፈርሌንገር። ኢሽ ሞሽተ ኢን ፈርሌንገር ያ። ሶ ቪ ላንገ ኢስቲ ሂልፊር ዲ በአርባይቱን ሳይት። በአርባይቱን ሳይት ደስ ምን ማለት ነው? የመስሪያው ጊዜ ይሄ ጉዳያችሁ እስኪታይላችሁ ምን ያህል ጊዜ ይወስዳል? ቪ ላንገ ኢስቲ ሂልፊር ዲ በአርባይቱን ሳይት ምን ያህል ይወስዳል ጊዜ? አንድ ነገር ለምሳሌ አንትራግ ሊሆን ይችላል። አንትራግ አርጋችኋል ትጠብቃላችሁ። ያ ቢስ ሻይድ ኮምት ማን ሙስ ኤትቫስ ቫርተን ዳስ ሃይስት ኤስ ጊት በሽቲንት ሳይት ያ ዲ በአርባይቱን ሳይት ሃይስት። ሶ እነዚህ ናቸው። ወደ ዋናው ትምህርት ሊድ እንግዲህ ጽፋችሁታል ብዬ ስለማሰብ ካመለጣችሁ እንትን በሉ ቪዲዮ መለሳችሁ በማየት ፖዝ እያደረጋችሁ እየጻፋችሁ ቀስ ብላችሁ መለማ የሚያስቸኩል ነገር የለም። እኔ ግን ያው ማስተማር ያለብኝን ነገር ከቨር ሳላደርግ እንትን ስለማል ከፈጠንኩኝ ይቅርታ፣ የምፈጠን አይመስለኝም። አይ ሆፕ እናንተ ብዙ እንድታውቁ ስለምፈልግ ነው። ኦኬ አውፍ ዴም ሽታንደስ አምት። አውፍ ዴም ዴም የሆነበት ምክንያት አምት ዳስ ስለሆነ ነው። ሽታንደስ ስታንደስ አምት ኦፍ ደም ስታንደስ አምት አያችሁ። ስታንደስ አምት ማለት ይሄ በአማርኛ ምንድን ነው የሚባለው? ቤቲ ላይ ካርጉ እያለች ነው። እሺ አመሰግናለሁ። ማን ነው ኮሜንት ስጠኝ? ሳራ እውነት በጣም አመሰግናለሁ። ኦፍ ደም ስታንደስ አምት። ስታንደስ አምት ማለት ይሄ በአማርኛ የወሳኝ ኩነቶች፣ አንድ ሰው የልደት ሰርተፍኬት፣ የጋብቻ ሰርተፍኬት እና የእንትን እና እዚህ ጋር አንድ ወሳኝ ትምህርት አለች። አንድ ሴት እኔ ለምሳሌ ወድጃት ለጋብቻ ልጠይቃት እችላለሁ። እና እሱ ትንሽ እንትን ይላል መዘጋጃ ቤት እንደሚለው። ያው ቤት ልክ ነሽ፣ ግን አዲስ አበባ እንደው ወሳኝ ኩነቶች ምናምን የሚባል ዲፓርትመንት አለ። የሆነ ቀበሌ ውስጥ ራሱ እንደዚ፣ እዚህ ራታውስ ሽታንደሳ ትንንሽ ቦታዎች ዶርፎች ላይ ራታውሱ ላይ ቀበሌ ማለት ነው። እዛው እንትን አለ ሽታንደስ አምት አላቸው። ጋብቻ ዳርምሻት ከተማ ፍራንክፈርት ደግሞ ትልልቅ ይሆናል። እና ለምሳሌ አንትራግ ማከን ነው አንትራግ ሽቴለን የሚለው በጣም ግራ ያጋባል ሰው። ለምሳሌ እኔ ተንበርክኬ ታገቢኛለች ስል እሱና አፕላይ ሳደርግ አንትራግ ሽቴለን አንትራግ ማከን፣ እሱን አሁን እናየዋለን ዲፈረንሱ። ብዙ ሰው የተሳሳተ ስለሆነ ነው በዚህ አጋጣሚ ላስተምር ብዬ ነው። ተከታተሉኝ። ኦኬ አፍ ደም ሽታንደስ አምት ቨርደን ግቡርተን ኡን ቶድስ ፌለ ሬጊስትርት ዞቪ ኤሄን ገሽሎስን ያ። ግቡርተን ውልደት ማለት ነው። ቶድስ ፌለ ሞት አደጋዎች የሞት ማለት ነው፣ ወይም የሞት ሪፖርት እና ዞቪ ኤሄን ገሽሎስን ያ። ኤሄ ሽሊሰን ማለት ጋብቻ የሚፈጸምበት ማለት ነው።
ብዙ ሰው እንግዲህ ያው እኔ ፎርም ስሞላም ሳግዝ ማውቃቸው ነገሮች አሉ። እነዚህ እነዚህ እስኪ ያቸው ግቡርትስ ኡርኩንደ ግቡርትስ ኡርኩንደ ዲ ሃይራት ኡርኩንደ ሶ ዲ ሽተርብ ስተር ኡርኩንደ ኦኬ። እነዚህ ናቸው በጣም ብዙ ጊዜ በሽታ እንደ ሳምት የሚደረጉት። አያችሁ ዲ ጌቡርትስ ኡርኩንደ ባይዘወ ተከታተሉኝ። ብዙ ሰው ትከብዳለች በአንድ ቀን ለምሳሌ አይታችሁት ማታውቁ ከሆነ ይከብዳችኋል። የሁሉም ኩንደ ኡርኩንደ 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 ነው የሚለው አያችሁ። ስለዚህ ምን ታረጋ ታርቁታላችሁ፣ ለሁለት ከፍሉታላችሁ። ባይዘወ እኔ ለመጀመሪያ ጊዜ ለምሳሌ ካምፕ እዚህ ሀገር ስገባ ያስኩት የሆነ ቃል አሁን ልጻፍላችሁ ካስታወስኩ ሽታ እንደ ሳምት የምናገኘውን እዚህ ጋር ልጻፍላችሁ። ባይዘወይ እንዲሁ ስንማር ማጣፈጫ ይሆናል እና የካምፕ ካምፕ አይባልም። ካያችሁ ጀርመን ስትገቡ ስም አለው እና እሱን ለመያዝ ከፋፍዬ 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 ነው ያስኩት እና ላይክ ረጅም ቃላቶችን እንደዚህ መማር ትችላላችሁ። ለምሳሌ ንጽፎን ይሄ አንድ ቃል ነው። አንድ ቃል ነው ዚቴ ይሄ ቃል ያ እዩት። እንደዚህ ብሎ ካምፕ እያለ እኔ ወደ ሮተንበርግ ፉላ ነበርኩና እንደዚህ ይላል እና እንዴ ሳሪ ቴንኪው በጣም እናመሰግናለን፣ ገብተሽ አፕሪሼት ስላደረግን እናመሰግናለን። እና ይህን ቃል ይዩት እስኪ፣ ይህን ቃል ለምሳሌ ጀርመን ካምፕ ውስጥ የገባ ሰው ይሄን ያውቀዋል እርግጠኛ አውፍ ናምነ። ግን ምንድን ነው ያደረኩት እኔ መጀመሪያ ኤርስት የሚለውን አያችሁት፣ እንደዚህ ያደረኩት እንደዚህ ከፈልኩት ኤርስት፣ ከዛ አውፍ ናም። አውፍ ናም አንድ ነው። አይን ሪሽቱንግ አይን ሪሽቱንግ አይን ሪሽተን አውፍ ናም አይን ሪሽቱንግ የመጀመሪያ የመቀበያ ቦታ ማለት ነው። ኤርስት ማለት መጀመሪያ ነው። አውፍናመ መቀበል ነው። አውፍኔምን አውፍኔምን ማለት መቀበል። ዶችላንድ ሀት አይን ሚሊዮን ዚሪን አውፍገኖምን ዶችላንድ ሀት ድራይሲሽ ታውዘን ኢትዮፒየር አውፍገኖምን ሱም ባይሽቤል ዶችላንድ አንድ ሚሊዮን ሶሪያዎችን ተቀበለች ሲባል ሪሲቭ ሲባል አክሴፕትድ ተቀበሉ ሲባል አውፍግኖምን ዜ ሃቭን ሾን አውፍግኖምን አይነዞ እንደዛ እና አውፍናም መቀበል አይንሪሽቱንግ ደግሞ እንዳለ ሪሴፕሽን እንትኖች ከንትን ጋር የተያዘ ነው። ከመቀበልና አይንሪሽቱንግ ማለት ቦታ ማስያዝ። ስለዚህ የመጀመሪያው ቦታ የምትሄዱት ካምፕ ኤርስት አውፍናም አይንሪሽቱንግ። አሁን ይሄን ለማንበብ ኤርስት አውፍናም ትንሽ እንትን ይላል ኤርስት አውና እንደዚህ አንዳንዴ እንትን ለበለ ነ ኤርስት አውፍናም አይንሪሽቱንግ። አሁን እስኪ ደስ ኤርስት አውፍናም አይንሪሽቱንግ ኤርስት አውፍናም አይንሪሽቱንግ ትንሽ እንትን ይላል። ያ እንደዚህ መያዝ ትችላላችሁ። ያ ዳስ ኢስ ባይሽፔል ስፓስ ዳስ ፋር ኑር አይን ሼርስ። ያ እንደዚህ ማድረግ ትችላላችሁ። እዚህ ጋር ይኸው ዲ ጌቡርትስ ኤስ ያው አንድ ላይ ቃላቱን ለማገናኘት ነው። ኡርኩንደ ዲ ጌቡርትስ ኡርኩንደ ዲ ሃይራትስ ኡርኩንደ ዲ ሽተርብ ኡርኩንደ ያ ዲ ሽተርብ ኡርኩንደ። ይሄ ምንድን ነው? የልደት ኡርኩንደ እዚያ ሰርተፍኬት ነው። ባይዘው ዲ ጌቡርትስ ኡርኩንደ ያ ሴትዮዋን ለምሳሌ ሶሻል ሂልፈ ልትሆኑ ትችላለች። እሽ ብራውኸ ያ ዲ ጌቡርትስ ኡርኩንደ ፎን ዳይነም ኪንድ ለምሳሌ እንዲህ ሊባል ይችላል። ዲ ጌቡርትስ ኡርኩንደ ይሄ ምንድን ነው? የልደት ሰርተፍኬት ማለት በር ሰርተፍኬት ነው። ባይዘው ዲ ጌቡርትስ ኡርኩንደ የት ነው የምታገኙት? ሽታንደስ አምት የራታውስም ከሆነ የሽታንደስ አምት ያ ዲ ሃይራትስ ኡርኩንደ ደግሞ ምንድን ነው? የጋብቻ ሰርተፍኬት ለምሳሌ አግብቼ ላመጣ ነው ካልክ ከኢትዮጵያ ምን ያስፈልጋቸዋል? ያ ዲ ሃይራትስ ኡርኩንደ ዲ ብራውክን ዲ ኡንተር ላግን ያ ዳሳይስ ኦማን ገሃይራት ኢስት ያ ዲ ሃይራትስ ኡርኩንደ ዲ ሃይራትስ ኡርኩንደ ዲ ሽተርብ ኡርኩንደ ሽተርበን ማለት መሞት ነው። ሽተርበን መሞት ማለት ነው። ሽተርበን መሞት ነው። ኤርስ ግሽቶርበን ሞቷል። ኤርስ ግሽቶርበን ያ
So, die Geburtsurkunde, die Heiratsurkunde, die Sterbeurkunde, ja, እነዚህ በጣም በጣም ወሳኝ ናቸው። ቢተር በደንብ ያዟቸው። ስለዚህ እጅግ ይጠቅሟቸዋል። ሌላው ቅድም እንዳልኳችሁ ሰው ይሳሳታለው እንዳልኳችሁ አይን አንትራክ ማክን ወይም ደግሞ አይን አንትራክ ሽቴልን ያ ኦኬ። እዚህ ጋር ዲፈረንሱን እዩት። ያ ትናንትና ምን ተምረናል? አንድ ነገር ማመልከት ጉዳያችሁን ስታመለከቱ አንትራክ ሽቴለን ያ ሽቴለን ያ ሽፉርደ ጌርነ አንትራክ ሽቴል ያ ሽቴለን ትላንት ታውቁታላችሁ። አንትራክ ሽቴለን አንትራክ ሽቴለን ማለት እንትን ማለት ነው፣ ያው ጉዳያችን ማመልከት ነው ያ ብያለሁ። ስለዚህ መድገም አያስፈልገኝም። ነገር ግን አይነን አንትራክ ማከን ኦደ አይነን ሃይራትስ አንትራክ ሃይራትስ አንትራክ ማህን ማለት አንድን ወንድ ሴቷ ለጋብቻ ስትጠይቀው አንድን ሴት ወንድ ልጅ ለጋብቻ ስትጠይቃት እሽ ማህ አይንን አንትራክ ሻ አይንን አንትራክ ገማክት ጠየቅኳት እኮ ለጋብቻ እንትን አልኳት። እንደዚህ መቀየር ትችላላችሁ። ፐርፌክት ፕሬዘንት ቴንስ ያ አይንን አንትራክ ማህን በዶይተድ አዞ እሽ ሊበ ዲሽ ያ እሽ ቪል ኢመር ባይ ዲ ብላይብን ኢኮን ዛመን ያ immer sorry so wenn ich eine Frau liebe kann ich auch einen Antrag machen an die Kodirku immer argal ja einen Antrag machen aber Antrag stellen ist ganz anderes bitte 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 Antrag stellen lässt auch ich möchte Antrag stellen ist denn jetzt nicht mehr bitte mit da auch tlahalich ja dann berke karas und das hat እኔ ባምፍ ነኝ አውስላንደር ቢወርደ ነኝ ወይስ ማን ነኝ ነው የምትልና አይን አንትራግ ማክን እንትን ነው ሽፋስ ትንሽ የጨምርበት ብዬም ሰው ሀያራት አንትራግ ይባላል። ሀያራት አንትራግ ማክን። ስለዚህ ይህንን ስህተት እንዳትሰሩ። ኦኬ፣ እነዚህ ሰርቪሶች ናቸው በትንሹ። ሌላው ወዴት እንሄዳለን? አፍ ዴም ኦርድኑንስ አምት ኦርድኑንስ አምት ኦርድኑንስ አምት ላይ እናየዋለን። So, Ordnungsamt. Ordnungsamt, minimal. Na, kabel, alle, alle. Einen kleinen Moment, ich trinke Wasser. Sehr schön, okay. ኦርዲኒንግስ ላይ ምን አለ? ዴር ለምሳሌ ዴር ኦርዲኒንግስ አምት ኢስ ፊር ፊልስ ሱሽቴንዲክስ ፊር ፊልስ ለብዙ ነገሮች ኃላፊነት አለው። ኡንተር አንደርም ፊር ዳስ አውስሽቴለን ኦደር ኡምሽራይበን ፎን ፊር ሻይነን ሂር ፊነት ማናው ዳስ ፉንድ ቢሮ ዳስ ፉንድ ቢሮ ዙም ባሽፒል ዴር ፊር ሻይን ፊር ሻይን ያ ዴር ፊዮርሻን ኢስ ጋንስ ክላ ያ ያ ዴር ፊዮርሻን ታውቁታላችሁ። አዝ ዲ ፋር ኤርላውግኒስ ኤርላውግኒስ አይን አውቶ ሱ ፋር ያ ቬኒሽ ዝም ባይሽፒል አይን ፊዮርሻን ሃቨ ካን ኢሽ ኢሽ ዳርፍ አውቶ ፋር ኢሽ ዳርፍ አውቶ ፋር አውቶን መንዳት ይችላል። ስለዚህ ዴር ፊዮርሻን እሱ ነው። ኦኬ ዚሽ አይነን ፊዮርሻን አውስቴል ላስን ዚሽ einen Führerschein ausstellen lassen. Verb ነው በቀየረው በቃ ሌላ ምንም የለም። ጀርመን ላይ እንደዚህ ነው የሚባለው፣ ማንም አይቀየረውም። sich einen Führerschein ausstellen lassen ግን እንዴት መጠየቅ እንችላለን? zum Beispiel example ይታያል እዚህ ጋር Ich würde mir zum Beispiel, ich würde mir jetzt aufwart, ich bin mit der Gemeinde vorne, ich würde mir sogar mir, ihr sich, ihr mir auch noch nie so, ihr reflexiv zu rollen, sich ausstellen lassen zu rollen, mein Tum. Mein Jafkad, Mautat, ich war eine Bamarie, Mautat, mein Jafkad, Mautat.
ስንል መንጃ ፈቃድ አገኛለሁ አንልም። መንጃ ፈቃድ እቀበላለሁ አንልም። መንጃ ፈቃድ አወጣለሁ። ልክ ምሳሌ ብዙ አማርኛም እንደዛ ነው። በጀርመንኛም ፊክስ ሊሆኑ አሉ። ፌስተ ፈርቢንዱንገን ለምሳሌ ጠጅ ይጣላል፣ ጠላ ይጠመቃል፣ ምናምን ጉዳይ ይፈጸማል። ጉዳይ እንትን ሌላ እንትን የለውም ማለት መፈጸምና ጉዳይ አንድ ላይ የተያዙ ናቸው። ልክ በጀርመንኛም ፌስተ ፈርቢንዱንገን አሉ። ያ ለምሳሌ ኤንሻይዱን ትሬፈን፣ በአማርኛ ራሱ ትሬፈን ውሳኔ ላይ መድረስ፣ ውሳኔ ላይ ደርሰዋል፣ ፓርቲዎች ተስማምተው ውሳኔ ላይ ደረሱ። ያ ኤንሻይዱን ግትሆፍን አለ። ተመሳሳይ ብዙ ነገሮች እና በራሴ ሪሰርች ያደረኳቸው እና እንደዚህ አይነት ነገሮች ቋንቋዎች ላይም አሉ። ስለዚህ ዚሽ አይነን ፊርሻይን አውስሽቴል ላስን ማለት መንጃ ፍቃድ። እሺ ሳራ ከፍ አድርጓሉ። ኢሽ ውርደ ሚር ኢሽ ውርደ ሚር ጌርን አይነን ፊርሻይን አውስሽቴለን ላሰን። ይቅርታ አድርጉልኝና ተዳፈርካት በሉኝና ቋንቋው ትንሽ ከበድ ስለሆነ 7 ዓመትም ቆይቶ ሰው እንደዚህ ላያወራ ይችላል። ሶሪ የምን ለማለት ፈልጌ ነው፣ እኛ ራሱ በጣም ብዙ ማናቃችሁ እናንተ ማታውቁት ብዙ ነገር አለ እና የመቆየት እንትን አይደለም። በጣም የሚገርማችሁ በቃ ምክንያቱም ሰው ብዙ ዓመት ቆይቶም እንደዚህ ላይናገር ይችላል። ቱት ሚ ላይት ያው ባስ ዶች ሽፕራክ ሽፌር ሽፕራክ ከባድ ስለሆነ ቋንቋው፣ ምክንያቱም ይሄ ራሱን የቻለ እንትን ነው። ፌስት አንዱ ታያችሁ እዚህ ጋር አውስሽቴለን ላሰን ዚሽ ዚሽ አውስሽቴለን አውስሽቴለን ላሰን። ስለዚህ አንድ ሰው ሁሉንም መጠቀም አለበት። መንጃ ፈቃድ ማውጣት እፈልጋለሁ ሲል ሁሉንም እሽ ውርድ አያችሁት ፖላይት ሄፊሽ ፎርም ሚር የዚሽን ሪፍሌክስ ነው። ገን አይነን ፊሮሻይን ደር ፊሮሻይን ስለሆነ አይነን የሆነው አኪዛቲቭ አይነን ፊሮሻይን አውስሽቴለን ላሰን። አሁን ወደ ላሰን እንመጣለን። እኔ መንጃ ፍቃድ ማውጣት እፈልጋለሁ ነው። ኢሽ ውርደ ሚር ጌን አይነን ፊርሻይን አውስሽቴለን ላሰን። አውስሽቴለን ባይዘው ብዙ ትርጉም አለው። አውስሽቴሉንግ አውስሽቴሉንግ ራሱ ኤግዚቢሽን ኤግዚቢሽን ራሱ አውስሽቴሉንግ ነው የሚባለው። ብዙ አይነት ትርጉም አለው፣ እንመጣበታለን። አውስሽቴለን ያ ኦኬ። ስለዚህ አውስሽቴለን ላሰን ብየዋለሁ። ኢሽ ውርደ እሺ ይህንን ጻፉት ጻፉትና ወደ ሌላ ልግባ። ያ አውስሽቴለን ላሰን ባይ ዘ ዌይ። ከዛ በፊት ግን አንድ ነገር ማወቅ አለባችሁ። ዳስ ላሰን ፓሲቭ፣ የላሰን ፓሲቭ ፓርቱ ምንድን ነው? ለምሳሌ ላሰን የምንጠቀመው ቬን ቪ ንሽት ዘልብስት ዩን ዘንደር ቬን የማንት ፎር ኡንስ ትዊት። አንድ ሰው ለምሳሌ ያ ለእኛ አንድ ነገር ማናረገው ነገር፣ ነገር ግን ሌላ ሰው ለእኛ ሲያደርግልን ላሰን እንጠቀማለን። ስለ ቨርብ ላሰን እዚህ ጋር በፓሲቭ ጊዜ ለምሳሌ ፀጉር ቤት ትሄዳላችሁ። ፀጉር ቤት ስትሄዱ ምንድን ነው የምትሉት? ምን ልርዳ ሲሉ ፀጉሬ ምን መቆረጥ እፈልጋለሁ። ያ ማለት ራሴ አር ለምቆርጠው ያ ማለት ሽናይደ ንሽ ዘልፍስ ዞንደር የማን ሽናይደ ያ የማን ሽናይደት ዳስ ሃይስት ደር ፍሪዚዮ ሽናይደት ማይነ ሃረ ዳስ ሃይስት እሽ ማክ ዳስ ኒች ሴልፍስ ዞንደን የማን ማክት አዞ ገባችሁ አይደለ? ያ ማይነ ሃረ ሳይሆን ሮባ ማይነ ሃረ። ለምን ፕሩላር አድርገው አንድ ፀጉር ሳይሆን ማይነ ሃረ ነው የምንለው። ሴቶችን ለወንዱም ዳስ ሃር አንድ ፀጉር ነች። ዳስ ሃር አንዷ ያ ስለዚህ ምንድን ነው እዚህ ኢንካውንተብል ስለሚሆን ማይን ሃር ፀጉርን ስትቆረጥ ያ አበር ማይን ሃር ርሽትሽ ያ ዳስ ሃር ዳስ ሃር ግን ማይን ሃር ነው ምትል ፀጉር ስትል አንዷን ፀጉር አንልም ብለን ነው። በጣም ርሽትሽ ሮባ ናይስ። ለሌሎቻችሁም ማይን ሃር ስለዚህ ምን አሪፍ እንትናለን። እሽ ውርደ ጌር ነው እዚህ ጋር እሽ ውርደ እችን ሁሌ ተጠቀማል። ሁሉም ቦታ በቃ እሽ መሽተ ጌርነ እሽ ውርደ ጌርነ ይጠቅማቸዋል። እሽ ውርደ ጌርነ ማይነ ሃረ
Meine Haare, ja. Schneiden lassen. Schneiden, mokorat man. Schneiden. Können schneiden lassen. Aja, እዚህ ጋር እናንተ የማትሰሩት ስራ ለምሳሌ እንትን ፀጉሬ ልቆረጥ ነበር ስትሉ ራሳችሁ አትቆርጡም። ያ ለምሳሌ ሻይ ሊጠጣ ነው ስትሉ እሸት ገና አይ ካፌ ስት ዳሳይስ ኢሽ ትሪንክ ዘል ራሴ ልምጠጣው። እዚህ ጋር ግን የላሰን ጥቅሙ ያ ነው። ያ መጨረሻ ላይ ነው የሚመጣው ላሰን፣ ፎርሙላውን ወደፊት ይመጣበታል። ላሰን ሌላም ትርጉም አለው። ባይ ዘ ወይ አንድ ነገር ራሱ ላሰን ይባላል። ያ ሽላስ ማልዳስ ሻ ማይ ኮፈር ገላሰን ሻንጤን እዚህ አስቀምጫለሁ። እንመጣበታለን እሱ። አሁን ለጊዜው ላሰን እናንተ የማትሰሩትን ሌላ ሰው የሚያደርግላችሁን ነገር ስትናገሩ ኢሽ ቡርደ ጌርነ ማይነ ሃረ ሽናይደን ላሰን አለስ ክላ ያ ሱፐር ኦኬ። አይን ባይስፒል ዞም ባይስፒል ታትሴስሊሽ ዞም ባይስፒል ካልማናው እስቲ መኪኔን ላሳድስ ነው የመጣሁት ወይም ደግሞ ለምሳሌ መኪና እየነዳችሁ የሆነ ነገር ጎማው እንትን አለ ወይም ደግሞ ቴክኒክ ነገር አለበት እና ሪፓሪረን ሪፓሪረን ያ ቨርቡ ምንድን ነው? ሪፓሪረን ማስጠገን ማሰራት ማለት ነው አይደል? አፕሽን አይደል? ዳስጌድ አዎ። ገኒ አለሽ ግን ዘሽ ምንሽ ወሰ ገነ ማይና ሐረ ሽናይደን ላሰን ፀጉሬን መሰራት ትፈልጋለሁ። ያ ማለት እኔ አይደለም የምሰራው። ስለዚህ መኪናዬን ማሰራት ትፈልጋለሁ ስትሉ እናንተ ነው የምትሰሩት። ደሚር ገን ማይን ሃንድ ታቱቪር ላሰን ዳስ ዳስ ዘሽን ሮባ ታቱቪር ነው። አሁን ታቱ ላሰራ ነው ስትሉ አያችሁ፣ ላሰን ነው የምትጠቀሙት መጨረሻ ላይ። እሺ ሳራ እናመሰግናለን ስለተከታተልሽ። ሪፓሬ ላሰን ለሮባ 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 ሮባ በልፋችኋል እዚህ ጋር ሶ ኢሽ ውድ ጌርን ማይን አውቶ ሪፓሪርን ላስ ያ ያ ሪፓሪርን ላስ ያ እንደዚህ ማለት ይችላል። ስለዚህ ላሰን ብዙ እንትን አለው። ኦኬ አለስ ክላ ያ ማጥፋት ይችላል ይመስለኛል። ያው ድጋሚ ቪዲዮን አይታችሁ መጻፍ ትችላላችሁ። ቪዲዮ ሁሌ ዩቱብ ላይ የሚቀር ነው። በጣም አሪፍ ደስ ብሎ ነው ማስተምረው። ባይ ዘ ወይ ጥሩ ነው፣ ሰውም እየበዛ ነው። በጣም አሪፍ አዳዲስ ሰዎችም እየመጡ ነው። ጥሩ ነው፣ ለእኔ ሞራል ነው። ጥሩ ሞራል ነው። ኦኬ ሌላው ኢሽ ውርደ ጌርነ ማይነን ፊርሻይን አሁንም አያች ላሰን ነው። እዩት ሌላው እዩት እስቲ እዩት። አሁን እዚህ ጋር ኢሽ ቪርድ ጌርነ ማይነን ፊርሻይን ኡም ትራይብል ላሰን ፍርሱ። ኦኬ ሳሪ ቴንክ ዩ እናመሰግናለን። ቴንክ ዩ ሰላም ዲያሪ ጉተን አክት ያ በጀርመንኛ ጉተን አክት ብለንሻል። አልዞ አይነን ፊርሻይን ኡም ትራይብል ላሰን በዶይተት አይነን ፊርሻይን አውስ አይነም አንደረን ላንድ አልስ ዶችን ፊርሻይን አኔርኬን ላሰን ኢሽ ውርደ ጌርን ማይን ፊርሻይን ኡም ሽራይበን ላሰን ዳስ ሃይስት ያ ኢሽ ሃበ አይን ፊርሻይን ፎን ማይን ሃይማትላንድ ዳን ኢሽ ምሽት ኦር ጌርን ማይን ፊርሻይን ኡም ሽራይበን ላሰን ዳስ ሃይስት ኢሽ ላይሰ ማይን ፊርሻይን አኔርኬን ያ ዳስ ሃይስት ኢሽ ምሽት ምሽት ማይን ፊርሻይን አኔርኬን ላሰን ማለት ሻፕሾን ባስ ሻፕሾን ፊር ሻይ ቅድም ምንድን ነው ያለው? ኦኬ ብርቱካን ብርቱካን ወዳጃችን ሄርስልሽ ፊልኮም እንኳን ደህና መጣሽ። መመለስ ስላለብኝ ይቅርታ ትምህርቱን አቋርጬ ቪዲዮ አለኝ። 41ኛ ቪዲዮ ዛሬ ሌክሲዮን አይኑን ፌርስሽ ይባላል። 41ኛ ቪዲዮ ዛሬ 41 ቪዲዮ ሰርቻለሁ ማለት
በተለይ ላይፍ ከጀመርኩ ጀምሮ አይታችኋል፣ አንድ ሰዓት ተኩል እስኪደክመኝ፣ ያ እንደውም ከስራ ጋር ለእናንተ ብዬ ያ እንደውም እዚህ ሆኜ ምናምን ትላት ነው ትንሽ ደክሞኝ ነበር እያልኳቸው ነው። ላይክ እንደዚህም ሆኖ እሰራለሁ ከሰኞ እስከ ሐሙስ ምንም ችግር የለም እንዳታስቡ። ቪዲዮዎቹን ገብተሽ ሌክሲዮን አይንስ የሚላለ ከዛ ገብተሽ መማር ትችላለሽ። የኔት ብርቱካን አስተያየት ስለሰጠሽ እናመሰግናለን። ሌክሲዮን አይንስ ቪዲዮዎችን በሙሉ ያቸው በጣም አሪፍ አሪፍ ናቸው እና ከዛ ማየት ትችላለሽ። አለስክላ ቴዲ እሺ። ስለዚህ ኦልሬዲ ምን አለኝ ማለት ነው፣ መንጃ ፈቃድ አለኝ። ነገር ግን ጀርመን ላይ አይን ኤርካንት እንዲሆንልኝ ያ ያ እሽ ቡደ ጌርነ ማይነን ፊዮር ሻይብ አኔርከን ላስን ግን ኦም ሽራይብን ይባላል እዚህ ያለ ጥሩ ቋንቋ። እሺ ቲናይ ኦም ሽራይብን ላስን አያል ኦም ሽራይብን ላስን ባይ ዘ ዌይ እያችሁ በጣም ያመለጣችሁ ሰዎች ካላችሁ እዩዋቸው። በእውነት በጣም በጣም አሪፍ አሪፍ ቪዲዮዎች ናቸው። ኢቨን አድቫንስድ ሄዳችኋል የምትባሉ ልጆች ቬዝ ቫይም ያላችሁ ሴ አይንስም ሊሆን ይችላል። ኤጋል ምንድን ነው የሆነ ነገር አታጡም ጀርመንኛ ላይ። እውነት እኔ አውቃለሁ ብዬ ምናምን አይደለም ግን አንድ ሰው አሁን እኔ ቤዝባ ያለኝ እንደዚህ ያለኝ ይላል፣ ግን በጣም ተራ ነገር ሲሳሳት ታያላችሁ። እና ቤዚክ ነገሮችን ሰርተናቸዋል በደንብ ለፍቼበታለሁ። እዩት፣ ገብታችሁ ለሌላ ሰው ሼር አድርጉት። እንግዲህ መማሩ ራሱ አይደለም እዚህ ሀገር ታውቃላችሁ፣ መማሩ ራሱ ይከብዳል እንኳን ማስተማሩ። እና እንትን አለው ሽቫይስ ጊዜ ምናምን ላይኖራችሁ ይችላል፣ ነገር ግን በደንብ እዩትና ተጠቃሚ ትሆናላችሁ። ፕሮሚስ እያልኳችሁ ነው። ኦኬ እዚህ ጋር ስለዚህ ኦም ሽራይቨን እዚህ ጋር አኔር ከንላስ ማለት ኦልሬዲ እኔ መንጃ ፍቃድ አለኝ። መንጃ ፍቃድ ቅዱስ ያሬድ ሰላም ብለናል። ሀይ ጉትን አብንድ ጉትን አብንድ። እና መንጃ ፍቃድ ስላለኝ እዚህ ጋር ኤሽ ቭርድ ጌርነ አይነን ፊር ሻይን አውስሽቴን ላሰን ማለት አልችልም። ዳስ ሃይስት ኤሽ ቪል ኖይ አይነን ኖይን ፊር ሻይን በኮም ኤሽ ቪል አይነን ኖይን ፊር ሻይን በኮም ዳስ ሃይስት አዲስ ማግኘት ፈልጋለሁ። ያ ቢስ ሄር ሀብሽ ካይን ፊር ሻይን ካይን ፊር ሻይን አብሽ ሩድ ጌርን የትስ አይንን ፊር ሻይን አውስ ሽቴልን ላሰን ስንል ያ ነው። ያ አዲስ መንጃ ፍቃድ ነው። ይሄ ግን መንጃ ፍቃድ አላችሁ ኢትዮጵያ ውስጥ ሊኖራችሁ ይችላል። ነገር ግን ጀርመን ላይ አይን ኤርካንት መደረግ አለበት። ባይ ዘ ወይ እኔ ለምሳሌ ፕሮሰስ ለምሳሌ ኢትዮጵያ ውስጥ ባችለር ዲግሪ አለ ይልበል። ያ ባችለር ዲግሪው ጀርመን ሀገር ሲመጣ ቀጥታ መስራት አትችሉም። ያ ያ ትክክል ሪታየ ትክክልሽ፣ በጣም አሪፍ። እንደገና እንዲጻፍ ኦም ሽራይበር ማለት ያው መቀየር ነው። እና ቢኤ ዲግሪ ካለኝ ወይም በባችለር ኦፍ ሳይንስ ቢኤስሲ፣ ኤምኤስሲ፣ ፒኤችዲ፣ ዶክተር ኦፍ ፊሎሶፊ። ያ ፒኤችዲ ማለት ዶክተር ኦፍ ፊሎሶፊ፣ ማስተር ኦፍ ሳይንስ፣ ቢኤስሲ፣ ባችለር ኦፍ ሳይንስ። እነዚህ ሲመጡ እዚህ ሀገር ቀጥታ እሽ ሩድጌን ማይነር ሶይክነስ ወይ ደግሞ አኔርከን ላስን ማይን ሶግነስ አኔርከን ላስን። ያ ማለት ከንሽ አይፋ በዚህ በኢትዮጵያ ባለው መስራት አልችልም። ጀርመን ሀገር ምን መደረግ አለበት? ከዚህ ሀገር ጋር ማች ያደርጋል ወይ? ሶግነስ አኔርከን ሽቴለ የሚባላል። እኔ አሁን አፕ ላይ የማያረኩበት ሶግነስ አኔርከን ሽቴለ። ያ ምንድን ነው ያዩትና ዩኒቨርሲቲ እንደተማራችሁ ሃይ ስኩል ጀርመንኛ እውቀታችሁ ምናምን ይታይና ኦኬ በዚህ ዲግሪ መስራት ይችላል እዚህ ሀገር። ያ እሱ በጣም ወሳኝ ነው። ይህም ኦምሽራይብን ላሰር ማለት አዞ አኔርኬንን ላሰር ማለት ነው። ብዙ እንትን አይልም። ዲቨግላግት ኦቨርዜትሱንግ ሶ ዶርሜሽን ታውቃላችሁ። አኔርካንት ማስደረግ ነው። ያ ዙምባሽቪል እዚህ ጋር አንዱ ታሪክ አለው። አኔርካንት ቨርደን ዳሳይስት አው ሂር ጊልቲክ ሳይን አው ሂር ፈቬንደት ቨርደን፣ እዚህም ዋጋ እንዳለው መጠቀም እንደሚቻል ኢሽ ሃበ ፎስ ፋያረን ኢን ፖለን አይንን ፊርሻይን ገማት። ያ እንደዚህ ኢሽ ሻብ ፊርሻይን ገማት ማለት ይላላችሁ። ፊርሻይን ሀስቱ ፊርሻይን ገማት እንደዚህ መጥ መንጃ ፈቃድ አውጥታል እንዴ ፊርሻይን ማከን እንትንን ማለት ይቻላል። ነገር ግን ኦፊሻሊ ቢሮ ሄዳችሁ ስጠይቁ ኢሽ ሩድ ጌርነ አይን ፊርሻይን አውስሽቴልን ላስን ኦር ኡምሽራይብን ላስን ዞ ካንስ ፍራገን Aber kann man auch, es gibt auch andere Möglichkeiten zu sagen, zum Beispiel, ich habe vor 2 Jahren in Polen einen Führerschein gemacht, kann dieser in Deutschland anerkannt werden? German Leim anerkannt man direkt schon alle way. Du kannst alles jetzt auch schon alle way. Und das ist. Mal jetzt schon alle. Okay. So, das ist die, ja, so hat es ein bisschen noch. እና አምት ላይ እንደዚህ አይነት ነገሮች አሉ። አውስኩምት አውስኩምት ማለት ኢንፎርሜሽን ነው። ኢንፎርማሲዮን ነው አውስኩምት።
und der mitteilt, okay, was die Horan ist die Tunisian Misra oder Deka. Horan ist die Misra, ist die eine Dabdabi zu fallen, sie kann damit teilt. Leitai Chilan, gehen ist die eine Dabdabi alle. Ist die eine Antrag stellen, Behörde anschreiben, sie kann Ilan. Okay, die Jagel-Deka zu gut ist die. Spitz eure Ohren, ja, spitz deine Ohren, jetzt kommt Hörverstehen, ja, jetzt fangen wir mal an. Sehr geehrte Damen und Herren, anbei sende ich Ihnen die geforderten Unterlagen zu meinem Antrag vom 3.4.2016. Falls Sie noch weitere Unterlagen oder Informationen benötigen, lassen Sie es mich bitte wissen. Vielen Dank für Ihre Hilfe. Mit freundlichen Grüßen, Moritz Stahler. Ja, also, der Antragsteller, was hat er gemacht? Was hat er geschrieben hier? Was hat er gemacht? Der Antragsteller, Sie haben Mindenau. Das ist, es geht um Behörde anschreiben. Was hat er geschrieben? Mindenau, hallo. Schreibt in die Kommentare. Was hat ihr geschrieben? Mit dem Aha. Ich Jetzt ist es ein Okay, kann Brief nicht kommen. Sehr geehrte Damen und Herren, anbei sende ich Ihnen die geforderten Unterlagen zu meinem Antrag vom 3.4.2016. Falls Sie noch weitere Unterlagen oder Informationen benötigten, lassen Sie es mich bitte wissen. Vielen Dank für Ihre Hilfe. Mit freundlichen Grüßen. Ja. Soll ich noch mal machen? Okay, jetzt. Sehr geehrte Damen und Herren, anbei sende ich Ihnen die geforderten Unterlagen zu meinem Antrag von 3.4.2016. Falls Sie noch weitere Unterlagen oder Informationen benötigten, lassen Sie es mich bitte wissen. Vielen Dank für Ihre Mithilfe. Ist die Mannau? Ja, hast du Videostyle, hast du Videostyle, sehr schön. Hast du Karma Melisalic? So, Unterlagen, ja, hast du Lila? Ja, geforderte Unterlagen vom 3.4.2016. Mahi Melisalic, Betin, Unterlagen, das ist am Tücknisch. Unterlagen vom 3.4.2016. Beim Hörverstehen, man muss auch genau, weil so bei Busanit Hörverstehen alle, allgemein mit Samutale, specific information mit Samutale, Horen Samu, und das ist die Bettel Kake, der Maya Talabachu. Ja, Hulla Chumzaf, ja, Jon, ich hatte leider auch noch. Anders so, wie man das auch, und dann das auch, ich hatte Tolo, Belisa Gayim Chila, und andere Abi Kadisababelunia. Ja, Tekel አሪፍ ነው ሆረር ላይ ጥሩ ነው ደስ ይላል በጣም ኦኬ እሺ ማክ ኖርማል ኦኬ አስኪምፍተ ኢንፎርማሲዮን ኢን በራቱንግ ሶ ዎ ፊንደት ማን ቫይተረ አስኪምፍተ ኢንፎርማሲዮን ኢን በራቱንግ ሰው የት ነው ኢንፎርሜሽን የሚያገኘው የተለያየ ኢንፎርሜሽን አስኩምት ማለት ያው ሚትታይሉን አውሳገ ሱ አይነ በሽቲምት ዛከ ስለዚህ አስኩምት ማለት መረጃ ማለት ነው። ኢንፎርማሲዮን አውስኩምት ስትባሉ ግር እንዳይላችሁ ያ እሱ እንትን ነው። ስለዚህ ኦኬ አውስሌንደር አምት እንግዲህ እዚህ ጋር ላሳያችሁ ነበር፣ ግን ታውቋቸዋላችሁ። ምክንያቱም ዲ አርባይት ኤርላውብንስ የስራ ፈቃድ ነው።
der Integrationskurs, ja, Deutschkurs, Sprachkurs, die Verpflichtung geht da mal, dass zu einem Integrationskurs, man muss an einem Integrationskurs teilnehmen. Ja, so die deutsche Kenntnisse, also die Deutschkenntnisse nachweisen. Nachweisen, wir haben darüber gestern gesprochen, also Nachweis, das kann auch ein Zeugnis sein, also das kann auch ein Dokument, Ausweis, ja, wobei kann man auch nachweisen kann. Also ein Zeugnis oder das Zertifikat von einem Sprachkurs oder einer Sprachprüfung vorzeigen. Das ist wichtig, ja. So, befristet, was bedeutet befristet? Befristet für eine bestimmte Zeit, zum Beispiel für 2 Jahre, ja, und befristet demo für eine bestimmte Zeit, ja, zum Beispiel. Das heißt, nicht vor 5 Jahren, nicht vor 10 Jahren, sondern dass es gibt keine Frist, ja. Also eine unbefristete Aufenthaltsgenehmigung, das heißt, ja, gedewililaw, ja, so, Gestattung, Postalländer, Führerschein, Aufenthaltserlaubnis, wenn das so ein Eitanan, so irgendwie die Sarium, Toronto, so sie, Melissa, Melissa, Toronto, Nege, irgendwie die Sarium, mit Eli, Messler, Selena, mit Laura, Nege, böse so, Demanda, Taikonia, ihr Battle, Dativ, Dativ. ትክክል ቅዱስ ያሬድ ትክክል ነው። አሪፍ ነው የመለስከው። ቀኑን ያው ቀኑ በ3/4/2016 ያ እንደዛ ነው። በጣም አሪፍ እና ብዙ ሰው ጠይቋል። ዳቲቭ አኩዚቲቭ ግራመር አስተምረን ብላችኋል። አሁን ደግሞ ወደ ግራመር እንዳለን ፍትፍት አድርገን ግራመር ጆች የጀርመንኛ ግራመር ባይ ዘ ወይስ ቢዩቲፉል በጣም በጣም ቆንጆ ነው። ለተረዳው ሰው በጣም ቆንጆ ነው። አዲስ ለሆነ ሰው ደግሞ ግራ ሊያጋባው ይችላል። በቅርቡ ደግሞ ቢ1 ሌቭል ይጀመራል። የቢአይንስ ሌቭል ይጀመራል። እስቲ እሱን አሳውቃችኋለሁ። የቢአይንስ ሌቭል ስለሚጀመር እንግዲህ ከዛ በኋላ እንግዲህ ብዙ ሰው ነው እየጠበቀ ያለው ቢአይንስ እስኪጀመር። ምክንያቱም ቢአይንስ ሌቭል ላይ ብዙ ከትንሽ ከፍ ከፍ ያሉ ነገሮች ነው የምንሰራው። እናንተ ተዘጋጁ። ትንሽ ደግሞ ከበድ ያላችሁ ሰዎች ካላችሁ የምመክራችሁ ቪዲዮዎችን ገብታችሁ እንድታዩ ጥሩ ነው። አንደኛ ለራሳችሁም ጥሩ ነገር ታያላችሁ። ኖት እባካችሁ ስትማሩ ቪዲዮ ዝም ብላችሁ የዳኒ ቪዲዮ አይታችሁ ለምሳሌ ኦኬ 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 ገባኝ ብላችሁ የምትሄዱት አይደለም። ወረቀት ላይ ሲጻፍ ሁለት አይነት ጥቅም አለው። አንደኛ ማይንዳችን፣ እኔ አሁን እንደዛ ነው የማደርገው ስማርም ኮንፈረንስም ሲሄድ እንደዛ ነው። ማይንዳችን ምንድን ነው ሲጽፍና አንድ ነገር እያየ ለምሳሌ ስጽፉና እያያችሁ ዝም ብላችሁ ሰምታችሁ ስትተውትና ወደ ደብተር ገልብጣችሁ ስጽፉት የመያዝ ቻንሱ ማለት ይሄ በሳይንስም የተረጋገጠ ነው፣ ሳይንቲፊካሊ ከፍተኛ ነው። ምክንያቱም ለምሳሌ አንድ ቃል ላሰን የሚለውን ቃል ስማረው አንድ 7 መደጋገም አለበት በአእምሮ ውስጥ ለመቅረት፣ ይሄ ሳይንስ ያረጋገጠው። ስለዚህ ላሰን ግን ስጽፈው አንደኛ ሽራይበን እዛው በቃ አሪፍ ጥሩ ሽራይበን ለመጻፍ ስፔሊንግ ራሱ ፕራክቲስ አደርጋለሁ። ሁለተኛ በምሰማ ሰዓት ያለውን ጋፕ አንድ ላይ አጣብቆ ስለሚይዝልኝ ያ ያስቀረዋል። አእምሮ ውስጥ የመቅረት ቻንሱ ሰፊ ነው፣ እየጻፋችሁ ስጠው ሰፊ ነው። እንደዚህ ይህን ምክር እመክራችኋለሁ። አንዱ ይሄ ነው። ዩ ሃቭ ቱ ለርን ሃው ቱ ለርን ጀርመን ይባላል። ጀርመንኛ እንዴት መማር እንዳለብህ ራሱ መማር አለብህ ይባላል። ዩ ሃቭ ቱ ለርን ሃው ቱ ለርን ጀርመን ይባላል እና ኢስ ኢስ ቪሽቲሽ ያ አንፋ ሱኑ ቲረን ዳስ ኢስ ቪሽቲሽ እና ስለ ዳቲቭ ነገር እንመጣለን። በሽትምተ አርቴግል ኡን በሽትምተ ዴማን ዴር አይነማን አይነማን አይነር ፍራው እንዴት ነው የሚሆነው? ዴሎይተ ኦር ዲሎይተ እንዴት ነው የሚሆነው? እና ማሙሽ እሺ፣ እኔም እንትን ላለው ጻፉ፣ ቤዚ ጻፉ። ዋው ጻፉ። እውነት መጻፍ በጣም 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 ጥቅም አለው ስትጽፉ። እኔ እንደዛ ነው የማደርገው። በቃ ኢቨን እኔ ቋንቋ ስማር የሚገርማችሁ አገር ቤትም እዚህም እንትን ነው የማደርገው። አስተምር የማይጽፈውን ራሱ እጽፋለሁ። ማለት የሚናገረው አዲስ ቃል ከሆነ ወዲያውኑ የሚይዘው ወዲያውኑ ይዤ የምጽፈው እና ጥቅም አለው። ያ ዳስ ሎንትሽ፣ ዳስ ሎንትሽ። አቺን አባባል ሳልነግራችሁ ብሄድ ኃጢአት ነው። ዳስ ሎንትሽ ይህንን እስቲ ምናልባት አንድ ሰው አይቶት ሊሆን ይችላል። ዳስ ዳስ ሎንትሽ ያ የሆነ ሱፐር ማርኬት ላይ አይታችሁታል። የትኛው ሱፐር ማርኬት? እሺ ብርቱካን፣ ልክ ነሽ። የትኛው ይሄ ዳስ ሎንትሽ? የሆነ ሱፐር ማርኬት አለ ጀርመን ውስጥ። እስቲ ጻፉ፣ የቱ ጋር ነው ያያችሁት? እከሌ ሎንትሽ ይላል።
በእንግሊዝኛ ኢትስ ዎርዝ ያ ኢትስ ዎርዝ ምንድን ነው? ዎርዝ ያደርጋል ማለት ነው። ሊድል ያ ሮባ ሊድል ላይ ካያችሁ ሮባ አላልቻለሁ። ሊድል ሎንስሽ ምንድን ነው? እዚህ ጋር እነሱ ላስተዋውቅ ሳይሆን ሊድል ሊድል ማይ መልሳለች ማሙሼ። ዳስ ሎንስሽ ዋጋ ያስ ማለት ኢት ሃዝ ቫልዩ ማለት ነው ያ። ስለዚህ አሁን መጽሐፍ ቫልዩ አድርገው ይጠቅማችኋል። በኋላ ጀርመንኛ መማሬ ስራ እንዳገኘ ረድቶኛል። ያ ዳስ ሃት ዚሽ ግሎንት ያ ዳስ ሎንስሽ ያ እንትን አለው ጥቅም አለው ዋጋ አለው እንደማለት ነው። ሎን ያ ኢት ሜክስ ዎርዝ ኢት ያ እንግሊዝኛው እንደዛ ነው። ያ ዎርዝ ያደርጋል ማለት ነው። ስለዚህ ዳስ ሎንስሽ ያ ዳስ ሎንስሽ አይንፋስ ኑቲረን ባይም ዶች ለርን ኢሽ ሄልፍኦሽ ዶች ቱ ለርን ዳስ ካይንቴ ነው ያ። ስለዚህ ነገ ዳቲቭ ላይ እንመጣለን። በጣም በጣም ወሳኝ የዳቲቭ ቨርቦችንም ከያዛችሁ ተዘጋጅታችሁ ነው እዚህ እንሰራዋለን። እናንተ እየተጻፋችሁ እኔ አስረዳችኋለሁ። አሉ ቨርቦቹን ገብተን እናያቸዋለን። ጥሩ ትምህርት እንማራለን። እንግዲህ ወዳጆቼ፣ ጓደኞቼ፣ የዳኒ አባይ ቻናል ቤተሰቦች ሰብስክራይብ አላደረጋችሁ በዚህ አጋጣሚ ያላረገ የለም ብዬ ገምታለሁ። ግን አዲስ ገብቶ የረሳ ሰው ካለ እሺ ቲናይ ብሌስ ዩ እናንተንም ሁላችሁንም እንገናኝ ነገ በተመሳሳይ ሰዓት 20 ሰዓት። ዛሬ ይሻላል ከትላንትና፣ አታርፍዱ፣ ከች በሉ። እንግዲህ በተመሳሳይ ሰዓት እንገናኛለን። ጉተ ናክት ሽ ሙሽ ኦሽ አሎ አይን ሹነን አብን ኖህ ያ ዳን ትሬቨን ቢሮስ ሞርገን ኡምስ ፋንስ ሽ ኦር ያ ዳስ ሃት ሚሽ ሆይተ ግፎይት ዳስ አዞ Schön, dass ihr da seid. Dann treffen wir uns am Morgen um 20 Uhr. Ja, ich wünsche euch noch einen schönen Abend noch. Gute Nacht. Jetzt sind aber dazu Mutter. Ja, jetzt sind aber dazu Mutter. Name ist General Roba. Bis morgen, ja? Macht's gut. Bis morgen. Dankeschön. Hast du, Dankeschön. አስቱ ቢቲ ስታይል አስቱ ቢቲ ስታይል ራሷ ዩቲዩበር ነች። በዚህ አጋጣሚ በጣም በጣም አሁን በሞዴልና ፋሽን ላይ እየሰራች ነው። የተለያዩ ሰብስክራይብ አድርጓት፣ ላይክ አድርጓት። በጣም ጎበዝ ዩቲዩበር ነች። የዳኒ አባይ ቻናል የዘወትር ተከታታይ ነች። አስቱ በጣም በርችልን፣ ገብታችሁ እዩላት ቪዲዮቿን። በጣም በጣም ጥሩ በተለይ ለሴቶች የፊት ያለባበስ ትሰራለች። አስቱ ቢቲ ስታይል በጣም በጣም አሪፍ ስራ እየሰራች ነው። የዳኒ አባይ ቻናል በጣም ተሳታፊ ነች። ቢትሽን አስቱ አይ እንደዚህ ጎበዝ ዩቱበር ስናገኝ እርስ በርስ መበረታታት አለብን። ሌሎቻችሁም ካላችሁ አንዳንድ ስራችሁን ታሳዩናላችሁ፣ አብረን እናድጋለን። የእኔ ቻናል ራሱ በቅንነት እንደግ ነው የሚለው እንትኑ ራሱ ሎጎውን ካያችሁት ዳኒ አባይ እንደዛ ነው የሚለው እና በርቱልኝ። አስቱንም በጣም ሰብስክራይብ አድርጓት፣ ላይክ ሼር አድርጉላት። ጎበዝ ነች። በተለይ ሴቶች ለውበት የተለያዩ ስለ ሜካፕ በተለይ ለፊት በጣም ብዙ ሰው ይጠቀም እንደሆነ አውቃለሁ። አሁን ደግሞ በአዲስ ፋሽን ልትመጣ ነው። ያ አስቱ ነች። አስቱ ቢቲ ስታይል ነው ስሙ አለ። አስቱ ቢቲ ስታይል ነው አለ። እዛ ላይ እዛው እንትን ብላችሁ ያት ሳራ እስካሁን አለሽ። በጣም እናመሰግናለን። ሰላም ደሪ። እኔ ደግሞ ቻው ያለችን መስሎ ነበር። ሳራ እናመሰግናለን። በቃ አስቱ ቢቲ ስታይል ሰብስክራይብ አድርጓት፣ ላይክ አድርጉላት። ሪቱዬ አመሰግናለሁ። እነ ሮባ ሁላችሁም ቤቲ፣ ገኒ፣ ማዚ ዛሬ አልተገኘችም። ሁላችሁንም ያው እንደ ቤተሰብ ነን። ቢስ ሞርገን፣ ማሙሼም፣ ቴዲዬም አመሰግናለሁ። ወንድሞቼ እህቶቼ፣ እንግዲህ ይበቃል ለዛሬ። ነገ በተመሳሳይ ሰዓት እንዳታረፍዱ። ኡምስ ፋንስሽን ኦር ማክስ ጉድ ቹዝ